ሳይነገር አዲስ ኪዳን ላይ የተፈጸመ አንድ ነገር ንገረኝ። ዮሐንስ ራእይ ላይ ያሉትን ሄደ ማንበብ ነው። አሁን ስለ ልበል። ወደፊት ነው ዮሐንስ የሚናገር። ራእይ? ዮሐንስ ራእይ ብቻ ነው አዲስ ኪዳን? ቆይ ይኸውልህ፣ መጽሐፍ ቅዱስ እንዴት ተጻፈ የሚል ወደዛ። ቆይ ይኸውልህ፣ መጽሐፍ ቅዱስ ሮቢ ኮሌክሽን የተደረገበት የራሱ ሮቢ መንገድ ስማኝ፣ አለ። እሺ እኔ ስለ እሱ አልጠየቅኩም። የጠየቅኩህ እሺ ምንድን ነው? ምን አልክ? የአዲስ ኪዳን ያለ ብሉይ ኪዳን መቆም ይችላል ብላል አይደል? ስለዚህ ምን ጠየቅኩ? አዎ ብሉይ ኪዳን ላይ ተነግሮ አዲስ ኪዳን ላይ ያልተፈጸመ እሺ አንድ ነገር ንገረኝ። አሮን ነው እኔ ማለት ያው ሁላ መጽሐፍ ነው። እኔ አሁን ይሄ ነው ይሄኛው ተነግሯል። አንድ የሚፈጸም አለ። አሁን ለምሳሌ የክርስቶስ መንገስ አለ የሚፈጸም፣ እሱን የምንጠብቀው ነገር ነው። አንድ ንገረኝ። አንድ እኮ የክርስቶስ በንግስና መገለጡ እስራኤልም እኛም ሁላችን የምንጠብቀው የክርስቶስ መምጣትና እሱን ሁሉን የሚገዛበት ስልጣን ስለ እሱ የምንጠብቀው ነገር ነው። ትንቢተ እሱን ዳንኤል የሚፈጸም ነው ላይ ብለን የሚያወራ ነገር የለም ስለ እሱ? አረ ይናገራል። ትንቢተ ዳንኤል ላይ እየጠየቅኩ ያለው ስለ ለሱ አዲሱ አይደል? ሰማይ። እሺ ይናገራል። የጠየቅኩ አዲስ ኪዳን ላይ አዲስ ኪዳን ለብቻ ይቆማል፣ ያለ ጥላው ይቆማል። አካል ለብቻ መቆም ይችላል ስላልከኝ አዎ አሁን የጠየቅኩ አዎ ብሉይ ኪዳን አንድ ነገር አምጣለኝ። አዲስ ኪዳን ያለ ብሉይ ኪዳን የቆመበትን አንድ ትምህርት አምጣልኝ። አንድ ትምህርት አምጣልኝ። አሩዱ እሺ፣ አንተ ሳስታል የምትለኝ ነገር አስረዳኝ። እኔ አይደለም አሁን አንተን እንደዚህ ያልከው፣ ልልህ አልችልም። አንተን ያልከው አንተ እሺ ስላልክ ንገረኝ፣ እኔ ድገም። እሺ እኔ እኮ ጥያቄህን ነው ግልጽ አንተን አድርግልኝ። ያልከው። እሺ ጥያቄን ድጋሚ ግልጽ ላድርግ። ይቅርታ። እሺ ድገም። አዲስ እሺ። ኪዳን ያለ ብሉይ ኪዳን ይቆማል? አዎ ይቆማል። ጎበዝ። ስለዚህ አሁን ለዚህ ማስረጃ ስጠኝ። አዲስ ኪዳን ያለ ብሉይ ኪዳን ይቆማል ብለሃል። አሁን ምን ጠየቅኩ? አዲስ ኪዳን ላይ ያለ ብሉይ ኪዳን ያልተነገረ ትንቢት ያለ ብሉይ ኪዳን አዲስ ኪዳን መፈጸሙን አንድ ማስረጃ ስጠኝ። እሱን ያልኩበትን ምክንያት ልንገር። አዲስ ኪዳን የትንቢት ፍጻሜ ነው። ይኸውልህ፣ ቆይ ወንድሜ ማስረጃ። መልካም መልካም መልካም። ምክንያቱም መጽሐፍ ስለ መጽሐፍ የአዲስ ኪዳን ላይ ኦኬ፣ መልካም። አዲስ ኪዳን ላይ ያሉ ነገሮች ፍጻሜዎች ናቸው። ብሉይ ኪዳን ላይ የተነገሩን ትንቢቶች ፍጻሜዎች ናቸው። አካል እያያዘ አካል እያያዘ ነው። አካሉን አይተህ ይኸውልህ፣ አካሉን አይተህ አይ ይሄ አካሉ አይደለም ብለህ ልትክደው የምትችለው አይደለም። እሺ ኦኬ፣ የመጨረሻ እየሰማሁ ነው አባ። ቀጥይ። ይኸውልህ ምን አልክ መሰለህ? እሺ ሰው በጣም እየሰለቸ ነው። ሰው የመጨረሻ እድል ነው የምሰጥህ። ምን አልክ? ያለ ብሉይ ኪዳን አዲስ ኪዳን ራሱን ችሎ መቆም ይችላል፣ አካል ለብቻው መቆም ይችላል ያለ ጥለው ብለህ። እሺ አልኩ። ስለዚህ አሁን አዎ ጠየቁ። ይኸው አሁን ደግሞ አዎ እያልኩ ነው። አሪፍ። ስለዚህ ከአዲስ ኪዳን በብሉይ ኪዳን ያልተነገረ የብሉይ ኪዳን መነሻ የሌለው የብሉይ ኪዳን መሰረት የሌለው አንድ ነገር፣ አንድ ትንቢት የአዲስ ኪዳን ጅማሬ ስጥ። እኔ እኮ ነገርኩህ እኮ አሁን ስለሚፈጸም ስላለ አሁን ስላልተፈጸም በለ እግዚአብሔር ይርዳ ሰጥቻለሁ። እሺ ይኸውላችሁ፣ ይሄ ነው አያችሁ። ይሄ ርዕስ ምን ያህል የፕሮቴስታንቶቹን ለምድ እንደሚገፍዩት ምን ያህል የፕሮቴስታንቶቹ ማንነት እንደሚገፍዩት ስንት አይነት ጉድ እየሰማችሁ ነው። ይሄ ወንድሜ መጣ፣ ምን አለ? አዲስ ኪዳን ብቻው ብሉይ ኪዳን አያስፈልገውም፣ ብቻውን ይቆማል ይላቸዋል። የቅድሙስ ሰምታችሁታል? የተለያየ አይነት ምስቅልቅል። በዚቹ ምን በምትለው ወንጌል ስለ ክርስቶስ ብቻ ነው በምትለዋ ውሸት እንዴት እንደሆነ ይዩት። ብቻ የሚለውን የሚረዱበትን መንገድ ይዩት። አያችሁ። ስለዚህ ይህን ርዕስ በደንብ በደንብ እይዛችኋለሁ። በደንብ እንቀጥላለን። ሚኪ ያለውን ክፍል እናንብበው እና ዶክተር ዘላለም እና መምህር ቢኒ እስካሁን በነበረው ላይ ሀሳባችሁን ያስቀምጣላችሁ። የማርቆስ ወንጌል ምዕራፍ 10 ነው ያልክኝ አይደል? አዎ ያሬድ፣ የምዕራፍ 10 ቁጥር 29። እሺ ቁጥር 29 እንዲህ ይላል፣ ኢየሱስም መልሶ እንዲህ አለ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቅድም ጠይቄ አልነበረችም? ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ
አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችንም፣ እናቶችን፣ ልጆችንም፣ እርሻንም መቶ እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም ይላል። ስለ እኔና ስለ ወንጌል ይላል። ቅድም ማርቆስ ወንጌልንም አሳየቻችሁ ነበረ። ማርቆስ ወንጌል ላይም ይህንኑ ሀሳብ እዚሁ ማለት ነው ማርቆስ 8:35 ላይ አሁን 10ን ያሳያችሁ 8:35 ላይም ይህንኑ ታገኛላችሁ። ምን የሚል ያው ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ይላል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ስለዚህ ወንጌል ምንድነው? ክርስቶስ ብቻ የሚለው የፕሮቴስታንቱ ያ ሁሉ ለምድ ሲገፈፍ እየሰማችሁት ነው። ምን አይነት ጉድ እንዳለ፣ ምን አይነት አረዳድ እንዳለ። ኦኬ ሶ እስካሁን በሰማችሁት ሀሳብ ስጡ ወንድሞቼ፣ መምህር ቢኒ ሀሳብ ይስጡ፣ ከዛ እኔ እንደር፣ ከዛ አሸ ይቀጥላሉ። መምህር ቢኒ ሀሳብ ይስጡ። መዝሙር የኔ አንድ ሰው አስገብተልኝ ብነጋገር ይሻላል። ዞላ ቅድምን በደንብ ሊያዋራው ስላልቻለ ያ ወንድማችን ዞላ ይቀጥል። እሺ፣ ፕሮቴስታንት የሆናችሁ አንድ ቁጥር ጻፉ። መምህር ዶክተር ዘላለም ሀሳብ ይስጡ። እሺ፣ ዲያቆን ያሬድዬ እግዚአብሔር ይስጥልን። አሁን ቢያንስ ከመጨረሻው ብጀምር ማለት ነው የርዲ በብሉይ ኪዳን ሳይነገር በአዲስ ኪዳን የተፈጸመ ብለህ ስጠይቀው ምናልባት በጣም እንደዚህ አይነት ግግም አለ እንጂ፣ ለምሳሌ በብሉይ ኪዳን ስለ ክርስቶስ መወለድ ሳይነገር ክርስቶስ በአዲስ ተወልዷል ተወለደ የሚለውን በአዲስ ኪዳን አግኝተናል። ከዛም በኋላ በብሉይ ኪዳን ወደ ግብፅ ይሰደዳል የሚል ሳይጻፍ ክርስቶስ ወደ ግብፅ ተሰደዋል። አሁን ይህን እንኳን ብናይ ማለት ነው። ከዛን ከግብፅ ተመልሶ የሚገርማችሁ ነገር በነቢያት ናዝራዊ የተባለው ይፈጸም ዘንድ በናዝሬት ገሊላ ኖረ ይላል። የሚገርማችሁ ነገር ኑሮውን እንኳን ይገልጻል፣ በብሉይ የነበረውን በአዲስ ማለት ነው። ከዛም በኋላ ጥምቀቱንም እንኳን ብትመለከቱት በዳዊት መዝሙር የተቀመጠውን ነው በአዲስ ኪዳን ኢየሱስ ክርስቶስ ሲጠመቅ የፈጸመው ማለት ነው። ዞሮ ማስተማሩን በኢሳያስ ነቢይ ተነግሯል። ይሄ ደግሞ ዮሐንስ ወንጌል ራሱ ምዕራፍ 6 ላይ በኢሳያስ ወይም በነቢይ ዘንድ ይላል ልጆችሽ ከራሱ ከእግዚአብሔር የተማሩ ይሆናሉ የሚባል ይፈጸም ዘንድ ክርስቶስ ዞሮ እንዳስተማረ ተናግሯል። ተመልከቱ፣ ስለ ክርስቶስ ስቅለት በብሉይ ኪዳን አልተነገረም ወይ? መራራ ሐሞትን ስለመጠጣቱ፣ ስለመገረፉ፣ ስለመሞቱ አልተነገረም? ከዛም በሶስተኛ ቀን ስለመነሳቱ አልተነገረም? ስለማድረጉ አልተነገረም ወይ? ደግሞም ዳግመኛ ስለመምጣት። እያንዳንዱ በአዲስ ኪዳን የተፈጸሙት ነገሮች አስቀድሞ በብሉይ ኪዳን የሚታወቁት ናቸው። ጌታም ተናግሯል ዮሐንስ 10 ላይ በበሩ ያልገባ በሌላ ስፍራ የሚወጣ ግን እርሱ ሌባ ነው በሚልበት ክፍል ላይ በር የተባለው አንደኛ በብሉይ ኪዳን ትንቢት ያልተነገረለት ሱባኤ ያልተቆጠረለት እርሱ እንደማለት ነው። አያችሁ። ስለዚህ ብሉይ ኪዳን እንደውም አንድ አባባል አለ፣ ብሉይ ኪዳን በአዲስ ኪዳን የተገለጠ ነው፣ አዲስ ኪዳን ደግሞ በብሉይ ኪዳን የተጸነሰ ነው የሚባላል። ኦኬ፣ ይሄ ራሱ እየተቀመጠ ነው። ስለዚህ ያለ ብሉይ ኪዳን አዲስ ኪዳን ራሱ ማሰብ እንደማንችል ላስረዳችሁ እፈልጋለሁ። ሌላ አሁን ማርቆስ 10 እና ማርቆስ 8 ላይ የጠቀሳችሁት ክፍል አለ፣ ስለ እኔና ስለ ወንጌል ማለት ነው። እንግዲህ አስቡ፣ ስለ እኔና ስለ ወንጌል ሲባል ምን ማለት? አንደኛ ክርስቶስ ኢየሱስን በማመን ነው ነገሮች ሁሉ የሚጀመሩት። መጽሐፍትም የተጻፉት እርሱ የእግዚአብሔር ልጅ መሆኑን አምነን የዘላለም ሕይወት ማግኘት እንችል ዘንድ ነው። ይህን ልንረሳ አያስፈልግም። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ኢየሱስ ክርስቶስ ያደረጋቸው እጅግ በጣም ብዙ ተአምራት አሉ፣ በዚህ መጽሐፍ ያልተጻፈ ነው የሚለው። አስቡት፣ በዚህ መጽሐፍ ያልተጻፈ እጅግ ብዙ ተአምራትን አደረገ ይልና ነገር ግን እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም ሕይወት የሆንላችሁ ዘንድ ይህ ተጽፈዋል ይላል። እንግዲህ የተጻፈው ማለት ምን ማለት ነው? ማቴዎስን እንደ ጽሑፍ ስንመለከት ማርቆስን፣ ሉቃስን፣ መልእክታትን፣ የሐዋርያ ስራን፣ ራእይን እነዚህን ሁሉ ጠቅልለን ነው የምንይዘው። እነዚህ ደግሞ ነፍስን ስለመተው ክርስቶስ ኢየሱስን ስለማምለክ ሁሉን ትቶ ስለመከተል ሁሉ ያስቀምጣሉ። ስለዚህ እኛ አሁን ስለዚህ ስንናገር ምን እያልን ነው? ስለ ቅዱሳን አልተናገረም ወይ? ስለ ሐዋርያት አልተናገረም ወይ? መጽሐፍ ቅዱስ ወንጌሉ ራሱ ማለት ነው።
اوكي انا يانا نو بيتشا سنلك قدوسانن غنطلن كريستوس بيتشا سنل ابنا منفس قدوسن راسو يتهون مهونو لنردا ياسفلقال انا كزي انصار لتردو ياسفلقال اغزابير يستلن እሺ እግዚአብሔር ይስጥልን ካለውተን ያሰማልን እሺ ምስክር ሰላም ብለናል ምስክር ነው የሚለው ምስክር ነው አሁን ነው ምስክር ነው ወንድማችን የሚውት ላይ ነው ሰላም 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 እግዚአብሔር ይመስገን ሰላም ብለናል ማንንም በልስም ናቄት ቤተምነት ነው ምስክር ነው እንገናኝ ድምጽ ርቋል አይሰማ? አዎ እስቲ ድምጽ ርቋል ኦኬ እስቲ አሁን አውራ እሺ ይሰማላ? እሺ መልካም ከየት ቤተ እምነት ነህ? ከወንጌላማኝ የት ነው ብረት የምታረጋው? ሁሉም ጋር ብረት አረጋለሁ ሁሉም እኮ አንድ አይነት ተጣጣስከኝ ነው ችግር የለም መልካም ጥሩ እሺ ከመምር ቢኒ ጋር ከተለው መምር ቢኒ ከተለው እሺ በድጋሚው ላችሁን ሰላም ብያለሁኝ ምስክር እንኳን ደህና መጣ ወንጌል ስለ ልጁ ስለ ኢየሱስ ብቻ ብለታምናለህ ወንጌል ስለ ልጁ ነው ስለ ኢየሱስ ብቻ ስለ ክርስቶስ ኢየሱስ ወይም ስለ ልጁ ብቻ ብለታምናለህ ብቻ የሚል ቃል እኮ ንስስር ላይ ያስፈልጋል ግን ወንጌል ስለ ልጁ እንደሆነ መጽሐፍ ቅዱስ ይናገራል ብቻ ነው ወይ እኮ ስለ ልጁ ብቻ ነው ወይ ነው ስለ ኢየሱስ ክርስቶስ ነው በዛ ውስጥ ሌሎች የሚጠቀሱ አሉ አው የሚጠቀሱ አሉ ግን ወንጌሉ ስለ ልጁ ስለ ኢየሱስ ክርስቶስ ብቻ ነው ኦኬ ወንጌል ማለት የምስራች ማለት ነው አይደል ስማማ ቀድመን ደስ ይለኛል ቆይ እንመጣለን ወንጌል ማለት የምስራች ማለት ነው አይደል ኦፍ ኮርስ ብስራት ማለት ነው መልካም መዝሙርዬ ሉቃስ 1:19 እናውጣለን እሺ ሉቃስ 1:19 ሉቃስ 1:19 ከአምስት ጀምረን ማየት እንችላለን 19 ላይ ነው እሱን የምጠይቀው ስለማን እንደሚናገር እንግዲህ በደንብ እናያለን እሺ ሉቃስ 1:5 እሺ በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር ሚስቱም ከአሮን ልጆች ነበረች ስሟም ኤልሳቤት ነበር ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ኤልሳቤትም መካን ነበረችና ልጅም አልነበራቸውም ሁለቱም በእድሜያቸው አርጅተው ነበር እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ተሰበሰበ መንቀጥላለን ወንጌል አዎ ወንጌል ላይ ነው ያለው ይሄ ክፍል ምስክር ታሪያ ስለ ዘካርያስ መናገር ምን አስፈልገው ስለ ኢየሱስ ብቻ ከሆነ ዘካርያስ እዚህ ጋር ምንድነው ድርሻው አይደል መጽሐፍ ቅዱስ ውስጥ መልስ ብቻ ስጠኝ መልስ ብቻ ስጠኝ ወንጌል ስለ ልጁ ብቻ በቃ አጭር ምን ስለ ዘካርያስ መናገር ምን አስፈልገው በእግዚአብሔር በመጽሐፍ ቅዱስ ውስጥ ስለ ዘካርያስ መጽሐፍ ወንጌልን ስለ ዘካርያስ አያደርገው ወንጌል ስለ ልጁ ብቻ ብላል አይደል? ስለ ኢየሱስ ብቻ ነው። ዘካርያስን እዚህ ጋር ለምን ጻፈ? ሉቃስ 1 ላይ ሉቃስ 1:5 ዘካርያስ ለምን ተጻፈ? Yes. ምስክር ኔትወርክን አስተካክለና ኢየሱስ ክርስቶስ። አዎ። ኔትወርክን አስተካክለና ምስክር ኔትወርክ ጥሩ አይደለም። ሌላ ደና ኔትወርክ ያለው ፕሮቴስታንት ካለ ይግባ። ደና ኔትወርክ ያለው ፕሮቴስታንት ካለ አንድ ቁጥር ጻፉና ግቡ ኔትወርክ ያስተካክላል ደና ነው ያለ ሰው ካለ አንድ ቁጥር ጻፋችሁ ግቡ ተደብቀሃል እንዴ ወንድሜ ውጣ ውጣ ውጣና ግባ እሺ from glory to glory አዲስ እስቲ አዲስ ላስቀምጥ አይ from glory to glory ቀደም ነው በጣም ረጅም ጊዜ ነው ቲሊክ እስኪ ኔትወርክ ጥሩ ሆነ አስገባ ኦኬ እሺ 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 አዲስ ገብቷል አዲስ ሰላም ብለናል ሰላም ሰላም እንዴት ነው የስልጣኔን ጉዳይ ይሄ ሰጣ ቆይ እንደ ሆነ አይ አልመጣም አሁን አይ ቀደምም አጠፋው አጠፋልኩ እኮ
ረስተው ከዛ ሰጠው እኮ አዳረኩ ነው ለያው አሁን ነው ያለው ራሱ ማኔጅ ሞዴሬተር ነው የሚለው ኔትወርክ እንዳውን ሚኪ ወተግባ ወተግባ ሚኪሻ እሺ አዲስ ሰላም ክሊፕ ተምነት ነው አዲስ ከሙሎንጌ መልካም እሺ መመሪ ቢን ይከተሉ እንኮሻኮሽ ነገር አለ አዲስ ተረጋጋና አዲስዬ እንኳን ደህና መጣ ብለናል መልካም ወንጌል ብለ የምታስበው አራቱን ወንጌላት ነው ወይስ አዲስ ኪዳን እስከ ራእይ ድረስ ያለው ነው ወንጌልማ ከዘፍጥረት እስከ ራእይ ነው እንጂ ከዘፍጥረት እስከ ራእይ አዎ መልካም ስለዚህ ወንጌል ስለ ልጁ ስለ ክርስቶስ ብቻ በሚለው ተስማማለ ብቻ በሚለው እንኳን አልስማማም በቃ ታዲያ ቀጥል መዝሙርዬ ነው አይ ፈጣኑ ወይት መጣቆ አለቀቆ መምር ቢኒ ብቻ በሚለው አልስማማም ማለት መልካም ብቻ በሚለው ካልተስማማ ክርስቶስ ማን ነው ስንል ክርስቶስ አካላዊ ቃል ቀዳማዊ ቃል ከባህሪ አባቱ ምቅድመ ዓለም የተወለደ ብለን ብቻ አካሉነ ካልተወሰነ ስለ ቀዳማዊ ልደቱን እንነጋገራለን ስለ ዳህራይ ስለ ሁለተኛ ስለ ልደቱ ደግሞ እንነጋገራለን ስለዚህ ብቻ የሚለው ይፈርስና ወንጌል በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ስለሱ ይልቁንም ወደ አዲስ ኪዳን ስንመጣ ስለሱና እሱን ስለመሰሉት እሱን ስለተከተሉት እናንተ ተከተሉኝ ይላል ለቀመዛሙርቱን ሲያዝ ስለነበረ ስለነሱ ላይ ይናገራል ስለዚህ ከዘፍጥረት እስከ ራእይ ያለው አንደኛ ያአብን ይወልን የመንፈስ ቅዱስን ይናገራል ስለዚህ ብቻ ብሎ ክርስቶስን መነጠሉ ዛቤት የሚፎከረው ፎከራና ሰሞኑን የተያዘው ማስፈራሪያ ውድቅ ይሆንና የባህሪ አባቱ አብና የባህሪ ህይወቱ መንፈስ ቅዱስም አብሮ ይነገራሉ በሚለው ከተስማማን መዝሙርዬ ቀጣይ ጥያቄ ካለ አንተ ጠይቀው መልካም አዲስ እድን እንሰጣለን አንተ ሰው ምንድነው የኛ ፕሮቴስታንቱን ምን ወግተው መሰለ ፕሮቴስታንቱ አለን አንተም ከፕሮቴስታንቱ ነህ ሰምታን በሚያምናለው ወንጌል ስለ ማርያም አይደለም ወንጌል ስለ መላእክት አይደለም ወንጌል ስለነዚህ አይደለም ወንጌል ስለ ክርስቶስ ብቻ ነው ይሉናል እንደዛ ከሆነ ደግሞ ወንጌል ስለ አብም ስለ መንፈስ ቅዱስም ነው አብና መንፈስ ቅዱስ ሳይናገር ማን ነው ያዳነ ስለ ማን ነው የምትለኝ በደው መፍሰስ ያዳነን ክርስቶስ የአዳኝነት ግን ማን የሥላሴ ነው ይቅርባይነት ግን ማን ነው የሥላሴ ነው አይደል እርቅ የሆነው ከማን ነው ከሥላሴ ጋራ ነው ስለዚህ ወንጌልማ ስለ ሥላሴ ነው ስለ ክርስቶስ ብቻ ካልክ አብና መንፈስ ቅዱስስ ናየን ከመሰረቱ እንኳን ስለምን አው ከዚህ አንጻር ነገር አፈርሷል አው ከዚህ አንጻር እግዚአብሔር ከተልሽ ጣልቃ ገባቡ እግዚአብሔር ያው ለዓለም ሁሉ መዳኛ ያዘጋጀው ልጁ ክርስቶስ ኢየሱስ ነው ያው በዘፍጥረት 3:18 ጀምሮ ነው ወንጌል የጀመረው ከሴቲዩ ዘር የሚወለደው ተብሎ የተነገረለት ማለት ነው ስለዚህ እግዚአብሔር የተናገረው አለ እግዚአብሔር የተናገረው ሐሳብ አለ ከዛ ደግሞ ነቢያቶች በብሉይ ኪዳን ዘመን ይሄንን ጥቅድም ጥላ ብላችሁ ስትሉ የነበረውን ነገር በትንቢት መልክ በልዩ ልዩ መንገድ ሲናገሩ ነበር ይሄንን ሁሉ ሲሰሩ የነበሩት ለአዲሱ ወንጌል ሆኖ ለሚመጣው ለክርስቶስ ኢየሱስ ለአብ ፍቃድ ለመንፈስ ቅዱስ ደግሞ ህብረትም አብሮ ለመስራት እንጂ ነጥለ ክርስቶስ አለውን የምትለው ነገር አይደለም መልካም ስለዚህ አሁን ጥሩ ስለዚህ ሁለት ነገር ብቻ ጠይቄ እንጨርሳለን ብዙ ስላሉ ጋስት ላይ ሰዎች ሰው ቀደም አንድ ካንተ ፍት የገባው እንደምን አለ ሙሉ ወንጌል ነው ምን አለ ወንጌል ሐዲስ ኪዳን ያለ ብሉይ ኪዳን መቆም ይችላል ለብቻው አካል ያለ ጥላው መቆም ይችላል ስለዚህ ወንጌል ሐዲስ ኪዳን ብቻ ነው ብሉይ ኪዳን ወንጌል አይደለም ብቻውን የሚቆመው ሐዲስ ኪዳን ነው ብሉይ ኪዳን አያስፈልገውም ይላል ይሄን ተስማማለህ አይልማ መጻፍ አይል በጣም ጥሩ አትስማማ ወንጌል ስለ ክርስቶስ ብቻ ነው የሚያወራው መጽሐፍ ቅዱስን ያጻፈ ማለት ነው መንፈስ ቅዱስ አይደል ሲጀመር ሐዋርያት ሥራ ላይ ስትመጣ በነቢያትና በሐዋርያት መሰረት ላይ ተመስርታቸዋል ነው የሚለው ያ ችግሩ እኮ መሰለው እንደኔ ሐዋርያት ሥራም ወንጌል አይደለም ብለውናል ጴንጤዎች ወንድሞች
አይ ወንጌል ማለት ከወንጌል በኋላ ክርስቶስን ካገኘን በኋላ አሁን ምንድነው የተሰው የተላየ የራሱን ግምት ሳይሆን ማውራት ያለብን መጽሐፍ ምን ይላል ከመጽሐፍ ቅዱስ አንጻር ምን ይላል ነው የኔን በተምነት ኔትወርክ ወንድሜ መራመድ አይደለም ኔትወርክ አረ ተደበክ ኔትወርክ እሺ ማርስ እስቲ ማርስ ማን እንደሆነ አላውቅ እሺ አሁን ደግሞ ለማልስጥ ለአሼልስጥ መሰለኝ እሺ ማርስ አብ ይያለው እሺ የማምን ቢኒ አጭሮ ነች እሺ ማርስ እሺ ማርስ ማርስ ካላስገባችሁኝ ብለ ገብተ ያው ገብታልኩ from glory to glory እሺ አንተ ላስገባከው ሁለት ፎሎወር ብቻ ነው ያላችሁ from glory to glory ማስገባታችሁ ሁለት ፎሎወር ብቻ ነው ያዛችሁት መሳብ ወጥታችሁ ነው እሺ ሌላ ፕሮቴስታንት አንድ ቁጥር ጻፉልኝ ሌላ ፕሮቴስታንቶች ወንጌል ስለ ክርስቶስ ብቻ ነው የምትሉ from glory to glory ስማኛ አሁን መሳብ አልችልም ሁለት ፎሎወር ብቻ ነው ያስቀው ስለዚህ አንድ ቁጥር መጻፉን አቁም ምክንያቱም ምንም እንትን የለውም አልፋ እና ኦሜጋ ስቴሽ አልፋ ኦሜጋም ገብታል ኦኬ ስለዚህ የፕሮቴስታንቱ ክርስቶስ ብቻ ወንጌል ስለ ክርስቶስ ብቻ ነው የሚለው ውሃ በላው ማለት ነው አዲስ ድጋሚ ላክልኝና አይ ቲንክ እሺ አንድ ተረጋጋው እንደምን ስለዚህ ስካውን ድረስ የተለያየ ነገር እየሰማችሁ ነው ምን ብቻ የሚል ማስረጃ ይሄው ስንት ሰዓት ተቀመጥኩኝ ሜቢ ከሁለት ሰዓት በላይ ተቀመጥ ወንጌል ስለ ክርስቶስ ብቻ የሚል ትምህርት አላገኘንም ማስረጃም የለው ወንጌል ስለ ነገረ ማርያም ያወራም ወንጌል ስለ መላእክት ያወራም ወንጌል ስለ ነገረ መስቀሉ ስለ ነገረ ጥምቀት ስለ ቁርባን ያወራም የሚባለው ዛሬ ቀኑ ሙሉ ፕሮቴስታንቶች ሲሉ የነበሩት ነገር ሁሉ ማስረጃ የለው ሰው ኔትወርክን አስተካክ ፕሊዝ አልፋ እና ኦሜጋ ኔትወርክ ችግር አለ ይሰማል ኔትወርክን አስተካክል ክርስቶፈርስ ገቡ እንዴ ኔትወርክን አስተካክሎ እንደሚል አረ ተው በስራቱ መጥቶ ይሄን ነገር ያሰዳን የሚችል አንድ ጴንጤምጣ ተው እሺ እስቲ 0921 ለሳብ ወይ ለሳብሽ 0921 እሺ ሰላም ብያለሁ 0921 ሰላም ብያለሁ እኔም ሁላችሁንም እግዚአብሔር ይመስገን ማንንም በል ስሞትና ከየት ቤተ እምነት ነው ሰፊው ባላለው ከመካነ ኢየሱስ ቤተ እምነት ነኝ ኦ ሰፊው ከመካነ ኢየሱስ ነው ታው ኦኬ እሺ ማን ይከተ ክርስቶፈርስ ይከተሉሽ ያሬ ብዙ ግን መነጠቅና መፍዘዝ መደንገዝ ከመጣ አላችሁ ኔትወርክ አስቸገረ ሰላም 091 ሰላም ላንተ ይሁን ወንድሜ እግዚአብሔር ይመስገን ከየት ቤተ እምነት ነው ወንድማችሁ መካነ ኢየሱስ እሺ ወንጌል ስለ ኢየሱስ ብቻ ነው ብለህ ነው የምታምነው ወይስ አው ያቃል ወንጌል የሚለው ቃል እሱን መስራት አድርጌ አው ስለ ኢየሱስ ብቻ ነው አለም ሰምተኛል ግን ወንጌል ስለ ኢየሱስ ብቻና ብቻ ነው ብለ ነው የምታምነው አይደል አው እንደዛ ነው ማምነው ማስረጃ ሲሰጥ ይችላል ማስረጃዬን በጥያቄ ላስደግፍ ጥያቄ ልጠይቅህና ማስረጃዬን ላቀርብ ማስረጃ መዛፍ ቅዱሳዊ ማስረጃ አምጣ እንጂ መዛፍ ቅዱሳዊ ማስረጃ እኮ እሱ እንደዛ ያልከበት መሰረታዊ ምክንያት ምንድነው ቃሉ እሺ ቃሉ ወንጌል የሚለው ቃል ኢየሱስን ብቻ ሪፕረዘንት ስለሚያደርግ መዛፍ ቅዱሳዊ ማስረጃ ወንጌል ስም ማን ነበር ወንድም 0921 ከምል ሰፊው እሺ ሰፊው ስለዚህ መጽሐፍ ቅዱስ ላይ ማስረጃ መጽሐፍ ቅዱስ ላይ ግን አለ ቃሉ ወንጌል ስለ ኢየሱስ ብቻ ነው የሚል አለ
መጽሐፍ ቅዱስ ላይ እንደዚህ ቃል በቃል እንደዚህ የሚል ነገር የለም፣ ግን የአራቱ ወንጌላት ስለ ኢየሱስ ክርስቶስ ምን የሚል ሀሳብ ቃል በቃል የለም ብለኛል። ቃል በቃል የለም ብለኛል። ሀሳብ ሳለ ሀሳብማ አለ። ወንጌል የምስራች ነው፣ የምስራቹ ደግሞ ኢየሱስ ነው። ስለዚህ ወንጌል ስለ ኢየሱስ ነው። የመጽሐፍ ቅዱስ ይህ ሀሳቡን የሚገልጽ ወንጌል ስለ ኢየሱስ ብቻ እንደሆነ ማለት ነው የሚገልጽ አንድ መጽሐፍ ቅዱሳዊ ጥቅስ ስጠኝ። አሁን እኛ ኢትዮጵያውያንን የምንጠቀመው ቋንቋ አማርኛ ነው። ስለዚህ በአማርኛ ቋንቋችን ደግሞ ወንጌል ለምሳሌ ቅድም ልልህ የፈለግኩት ለምሳሌ መውለድ፣ አሁን ለምሳሌ መውለድ መውለድ የሚለው ቃል ከማለም ቆይ ከይቅርታ ጋር መጽሐፍ ቅዱሳዊ ማስረጃ የለህም። ወንጌል ስለ ኢየሱስ ብቻ ነው ብለኸኛል። መጽሐፍ ቅዱሳዊ ማስረጃ ስጠኝ አልኩ። ቃል በቃል የለም ብላል። አይ መደጋገም እንዳይሆንብኝ ብዬ ነው። ቅድም የተጠቀሱት ሮሜ ላይም የተለያዩ ክፍል ጥቅስ ስጠኝ ወንድም አለ። መጽሐፍ ቅዱሳዊ ጥቅስ አለ የለህም ማስረጃ? አሁን ለአሁን ቅድም ለምሳሌ እኮ አሁን ሮሜ ሶስት ሮሜ አንድ ሶስት ላይ ቅድም ያለው ቃል እሱን እኮ ከምደግምልህ ይህም ወንጌል በስጋ ከዳዊት ተወለደው እንደ ያሬድ ይከፍትልናል። ምንድን ነው የሚለው? እስኪ እዛ ላይ ሀሳቡን ንገረኝ። ይኸው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል። እርሱም ጌታችን ኢየሱስ ክርስቶስ አሳጥረ ነው ስለልጅ ማለት እሺ አሳጥረን ብንናገረው ወንጌል ልጁ የተባለ ማን ነው? ኢየሱስ ነው አይደል? ወንጌል ስለ ልጁ ነው። አዎ። ስለዚህ ወንጌል ስለ ኢየሱስ ነው ማለትና ወንጌል ስለ ኢየሱስ ብቻ ነው ማለት አንድ ነው? ብቻ አሁን ብቻ ነው የሚለው ቃል አሁን ለምሳሌ ይሄ ብቻ ነው የሚለውን ቃል እኔ እረዳለሁ፣ ግድ የለም ግን አንድ ነው አይደለም? አሁን ሌሎችም የምስራችሁም አሉ ማለት እኮ ነው። አሁን ሌሎችም አንድ ነው አይደለም? መጀመሪያ መልስልኝ። ወንጌል ስለ ኢየሱስ ነው ማለትና ወንጌል ስለ ኢየሱስ ብቻ ነው ማለት አንድ ነው አይደለም? አው ቃሉ ያስገድደናል። ወንጌል ማለት የምስራች ስለሆነ ምስራች ደግሞ አንድ ነው። የጠየኩህን መልስ አሁን ክፍሉ ያነበብነው ክፍል ወንጌል ስለ ኢየሱስ እንደሆነ ይናገራል። ግን ወንጌል ስለ ኢየሱስ ነው ማለትና ወንጌል ስለ ኢየሱስ ብቻ ነው ማለት አንድ ነው? ወንጌል ስለ ኢየሱስ ብቻ ነው። ያው አሁን የወንጌል መጽሐፍት ስለ ኢየሱስ ብቻ አይነግሩንም። አሁን ኢየሱስ እንዴት ምስራች እንደሆነ በብዙ ኮንቴክስት ይነግሩናል። ለምሳሌ መጽሐፍ ቅዱስ አሁን በወንጌል ስለ ምን አልከኝ? አሁን ወንጌል ስለ ኢየሱስ ብቻ ነው አልከኝ። ይሄ በቃል በቃል በመጽሐፍ ቅዱስ የለም ስልህ ሀሳብ አለ አልከኝ። ሀሳብ ደግሞ ፍለጋ ላይ ስንሄድ ወንጌል ስለ ልጁ እንደሆነ የሚናገር የመጽሐፍ ቅዱስ ክፍል አገኘን። ስለ ልጁ ብቻ እንደሆነ ግን አግኝተናል እንዴ? ይላል ይሄ ክፍል። አሁን የወንጌል መጽሐፍት ስለ ልጁ ብቻ አይነግሩንም እኮ የወንጌል መጽሐፍት። ስለዚህ ወንጌል ምን እያልከኝ ነው መሰለህ? ወንጌል ስለ ኢየሱስ ብቻ አይደለም እያልከኝ ነው። ወንጌል ስለ ኢየሱስ ብቻ ነው፣ ግን የወንጌል መጽሐፍት ብዙ ሌሎች አይደለም እኮ አልከኝ። የምስራቹ ወንጌል ስለ ኢየሱስ ነው እንጂ ስለ ኢየሱስ ብቻና ብቻ ግን አይደለም አልከኝ እኮ አሁን አይደለም። እንደዛ ነው ሀሳብ ነው የተረዳሁት። አይ ወንጌል ስለ ኢየሱስ ብቻ ነው የኔ ሀሳብ። ወንጌል ስለ ኢየሱስ ብቻ ነው የኔ ሀሳብ። ወንጌል ስለ ኢየሱስ ብቻ ነው። ይኸውልህ ወንጌል ስለ ኢየሱስ ብቻ ነው የሚል ሀሳብ የሚሆን የመጽሐፍ ቅዱስ ጥቅስ የለህም። ወንጌል ግን ስለ ኢየሱስ እንደሆነ ይናገራል። ስለዚህ እንዴት ነው ወንጌል ስለ ኢየሱስ ብቻ ነው የምትለው? በአንደኛ አለየህልኝም። ወንጌል ስለ ኢየሱስ ነው ማለትና ወንጌል ስለ ኢየሱስ ብቻ ነው ማለት አንድ ነው ወይ? አንድ ነው ወይስ አይደለም? ነው ወይም አይደለም ብለህ መልስልኝ። እኔ አይደለም ነው የምለው። ስለዚህ የትኛው ነው ትክክለኛው አባባል? አሁን እኮ መሰረታዊ ሀሳብ ያላስማማን ወንጌል የሚለው ቃል ላይ መግባባት አለብን። መጀመሪያ ወንድም አለም ወንጌል ስለ ኢየሱስ ብቻ ነው ማለትና ወንጌል ስለ ኢየሱስ ነው ማለት አንድ ካልሆነ ትክክለኛው መጽሐፍ ቅዱሳዊ ትምህርት የትኛው ነው ወይም አባባል የትኛው ነው? ወንጌል ስለ ኢየሱስ ብቻ ነው። አሳየኛ። አላሳየኝም እኮ ወንጌል ስለ ኢየሱስ ነው የሚለው እንጂ ያመጣኸው ወንጌል ስለ ኢየሱስ ብቻ ነው የሚል ሀሳብ የሚሆን ቀጥታ ቃል በቃል አላመጣህም። ስለዚህ ወንጌል ስለ ኢየሱስ ብቻ ነው የሚለውን ነገር አስቀምጠኸው
ወንጀል ስለ ኢየሱስ ነው ተደና ቢያንስ ወንጀል ስለ ኢየሱስ ነው ስትልኮ ምን ያርክ ነው መሰለ ወ ኔትወርካቸው ትንሽ ሐሳብ አይ አልተቋረጠም ትንሽ ሐሳብ እንድሰጥ ብትፈቅድልኝ ጥሩ ነው ጥሩ እሺ ሁለት ደቂቃ አለ ችግር የለም ትንሽ ሐሳብ እንድናገር ብትፈቅድልኝ ጥሩ ነው አዎ ሁለት ደቂቃ ሰጠው ያው ሁለት ደቂቃ እሺ ሁለት ደቂቃ እሺ እሺ ያው መሰረታዊው ነገር አሁን ምናልባት ያግባባን ያለሆነው ነገር ምናልባት አሁን ቃሉ አሁን ጥሬ ቃሉ ላይ መተማመን ቢኖር ወንጌል ምንድነው ወንጌል የምስራች ነው የምስራቹ ማን ነው የምስራቹ ኢየሱስ ነው ስለዚህ እኛም ደግሞ የታዘዝነው ለሌሎች በጨለማ ላሉት እንድንነግር እንድናሳውቅ የታዘዝነው የተላክነው የምስራቹን ቃል ይዘን እንድንሄድ ነው ስለዚህ ደግሞ የምስራቹ ደግሞ ኢየሱስ ነው በዚህ በአሁን በወንጌል መጽሐፍት ውስጥ ብዙ የተጠቀሱ ታሪኮች አሉ ብዙ የተጠቀሱ ስሞች አሉ ሰዎች አሉ ብዙ ነገሮች አሉ እነሱን ይዘን እንድንዞር ስለነሱ እንድንናገር ሳይሆን ስለ ምስራች ስለሆነው ሰዎችን ከጨለማ ወደሚደነቅ ብርሃን እንዲሸጋገሩ ስለሚመሰከርለት ስለሚነገርለት ስለ ክርስቶስ ሁለት ደቂቃ ሞላ አይ ደቂቃ ሰጠ ደግሞ የማይሆን ነገር መናገር ጀመርክ እኛ ደቂቃ ይሰጠን የነበረው ወንጌል ብቻ ስትል አዎ ለነገር ነው የማይሆን ነገር እንደተናገር ወንጌል ብቻ ስትል ምን ማለት ነው ልትል ይፈልግ ነው ሶ ስለዚህ ምን ላረግ ነው ማለት ነው እናንተ ዲስከስ እናረግ ነው ምን ዲስከስ እናረጋለን የቅድሙን ጥያቄ ነው መጠየቅ መጽሐፍ ቅዱስን ያጻፈ ማን ነው ማን ነው መጽሐፍ ቅዱስን ያጻፈ መጽሐፍ ቅዱስ አው ይሄ የእግዚአብሔር ስትንፋስ ያለበት ቃል ስለሆነ ሐዋርያት በእግዚአብሔር መንፈስ ተመርተው በጣም ጥሩ መንፈስ በመንፈስ ቅዱስ ጥሩ ለሐዋርያት ማን የገለጸላቸው በመንፈስ ቅዱስ ምክንያቱም የሰው ሐሳብ ያለበት ቃል አይደለም የእግዚአብሔር ሐሳብ ያለበት ቃል ስለሆነ በመንፈስ ቅዱስ ድጋፍ ጽፈዋል መንፈስ ቅዱስ ያጻፋቸው አይደለም አዎ ይህ ማለት ግን አንዴ መንፈስ ቅዱስ ያጽፋቸው ስለ ክርስቶስ ብቻ ያጽፋቸው ስለ ብዙ የክርስቶስን የሚያጎሉ የሚያደምቁ ብዙ ስለ ብዙ እንትኖች ያጽፋቸው ወይስ አይደለም ክርስቶስን የሚያጎሉ ክርስቶስን የሚያሳዩ ክርስቶስ ምን እንዳደረገ የት እንደሄደ ምን እንደሰራ ምን ታምር እንዳደረገ እሱ የክርስቶስ ታሪክ ይባላል የጠየቀው እኔ ስለ ክርስቶስ ታሪክ ስለ ክርስቶስ ብቻ ነው ያጻፋቸው ወይስ አይደለም እኮ እሱን እኮ አልኩ ወንድሜ ስለ ክርስቶስ ብቻ ሳይሆን አሁን ለምሳሌ እናቱ ማርያም በቃና ዘገሊላ ላይ እናቱ ማርያም ስለ ድንግል ማርያም አጽፈዋል አይደል መንፈስ ቅዱስ አዎ በዛ አሁን ለበቃና ዘገሊላ ሰርግ ላይ እርሱን እንድንሰማ እሱ አስተያየት ያቀረበችበት ሐሳብ ምን አጻፈ አይ ከቃና ዘገሊላ ፊት ሞሎዳ ይቀርማል ስለዚህ ምን አጻፈ ስለ ድንግል ማርያም እስቲ ንገረኝ እሱማ አዎ እነዚህ ነገሮች ሁሉ ተጽፈዋል እኮ እነዚህ ነገሮች ሁሉ ምን አጻፈ ነው አሁን መልአኩ ቅዱስ ገብርኤል መጥቶ ምን አጻፈ ነው ስለ ድንግል ማርያም መንፈስ ቅዱስ ምን ነገረ አረ መንፈስ ቅዱስ ምን ነገረ ድንግል እንደምትጸንስ ከሴቶች መካከለ የተባረከች እንደሆነች ብዙ ነገር ስለሷ ነግሮናል አጽፍ ነገር ሳብ ይሄ ማለት ግን አሁን የምስራቹ ሳነች ማለት አይደለም አንዴ እሺ የምስራቹ የክርስቶስ መወለድ ነው አይደል yes ስለምስራቹ ስታወራ ስለልደቱ ስታወራ ስለእናቱ ድንግል ማርያም አታወራ እናወራለን በደንብ እናወራለን በጣም ጥሩ ስለ ድንግል ማርያም ስታወራ ከስጋዋ ስጋ ከደሟ ደም ክርስቶስ እንደነሳ አታውራ እናወራለን ግን እሱ አይደለም ግባችን እሱ አይደለማ እሱ ነው ግባችን ለምን እንደሆነ ንገር ምክንያቱም ተወልደስተማ ከስጋዋ ስጋ መንሳቱ ሳይሆን ግባችን እሱ ነው አይ ግባችን እሱ ነው ግባችንማ እሱ አይደለም ወንድም እሺ ምክንያቱም ሰው ሳይሆን አዳነን አው ስጋን ለብሶ ነው ያዳነንኛን ሰው ሳይሆን ድነናል ወይ ሰው ሆኖ ነው ያዳነን
ሳይሆን ድነናል ነው ያልኩት ጥያቄ። አሃ ሰው ሳይሆን ድነናል ወይ ነው ያልከኝ? አዎ። አይ ሰው ሳይሆንማ አልዳንም። ጎበዝ። ሰው ሳይሆን ልደቱ አለ? ግን እሱ ሰው ብቻ አይደለም፣ ፍጹም ሰው ፍጹም አምላክ። እሱ ሰው ብቻ ሰው ሳይሆን ካልኩ አምላክነቱ እንዳለ አለ ወንድሜ። ሰው ሳይሆን ካልኩ ቀዳሚ አምላክነቱ አለ። ስለዚህ አሁን ሰው ሳይሆን አልዳንም፣ ሰው ሳይሆን ተወለደ ብለን ምስራች አልሰበክንም አይደል? ልክ ነው። ሰው ሳይሆን ተሰቀለ አላልነው። ደሙ ፈሰሰ፣ ተገረፈ፣ ዳንን ፈሰሰ አላልነው አይደል? አዎ። ስለዚህ ሰው የሚለው አምላክ ነው የሆነው። እሱ ሰው ሆነ። ፍጹም ሰው ፍጹም አምላክ ስንል ስለ ድንግል ማርያም ማንሳት ግዴታችን ነው። ድንግል ማርያምን ማንሳት አብሮ፣ ምክንያቱም ከስጋዋ ስጋ ሰው ሳይሆን አላዳነንም። ሰው ሆነ ደግሞ ከድንግል ማርያም ነው። ስለዚህ ሰው መሆኑን መወለዱን ምስራችን ሁሉ ሳውራ ድንግል ማርያም ድንግል ማርያም ከድንግል ማርያም ከድንግል ማርያም በነሳው ስጋ ከድንግል ማርያም ተወልዶ ከድንግል ማርያም ከስጋዋ ስጋ በነሳው ተገረፈ ተሰቀለ እያለን እናውራለን። ስለዚህ ይህን ደግሞ ያጻፈ ልክ ነው መንፈስ ቅዱስ አይደለም? መንፈስ ቅዱስ የስ። በጣም ጥሩ። ስለዚህ መንፈስ ቅዱስ ይህንን ካጻፈ ወንጌል ስለ ድንግል ማርያምም ጌታ ከስጋዋ ስጋ እንደሚነሳ ከደሟ ደም እንደሚነሳ ነግሮናል። ወንጌል ስለ ድንግል ማርያም ከሴቶች ሁሉ ከፍጥረት ሁሉ ብርክት እንደሆነች ነግሮናል። ወንጌል ድንግል ማርያምን ብጽዕት ማለት እንዳለበት ነግሮናል። ስለዚህ ወንጌል ስለ ክርስቶስ ብቻ አይደለም ማለት ነው። ምናልባት በአንተም በእኔም ንግግር ውስጥ ስለ የሚል ቃል አለ እና ስለ የሚል ቃል ራሱ የሚነግረን አንድን ነገር ነው። ስለ የሚለው ቃል አንድን ነገር ነው የሚያሳየን። ስለዚህ ብለን ነው ወንጌል አሁን ስለዚህ ነው ብለን ነው እንትን የምናደርገው። ስለዚህ መንፈስ ቅዱስ ያጻፈው ነው እየነገርኩ ያሉት። መንፈስ ቅዱስ የገለጠውን ነው እየነገርኩ ያሉት። ከኪሳቶች አልነበረ መንፈስ ቅዱስ መንፈስ ቅዱስ በአባቶቻችን ላይ አድሮ የድንግል ማርያም ነገር አማርኛውን እንኳን እኛም እንግባበት። ያሬድዬ ሳትሄድ አንድ ይቅርታ፣ መንፈስ ቅዱስ ወንድማችን ሳትሄድ ወንድማችን ይቅርታና ስለ የሚለው ቃል አንድ ነገር ብቻ ነው ብለህ ስለዚህ ብቻ ነው የሚለው ብለህ ነው የተረክነው። ስለ እነዚህ የሚባል ነገር የለም። ስለ እነሱ አይባልም። ስለ እነዚያ አይባልም። ስለ እሳቸው አይባልም። ስለ እነሱ አይባልም። ስለ ለአንድ ነገር ብቻ ነው የሚጠቀሰው ይባላል። እሺ ቀጥሉ። እሺ እሺ እሺ፣ አመሰግናለሁ። ይባላል፣ ልክ ነው። እንትና ሳብጀክታችን ወይንም የምናወራበትን ሳብጀክታችን ብዙ ከሆነ ስለ እንዳልኩት አሁን እርሱም እንዳሉት ብዙ ስለሆኑ ነገሮች ልናወራ እንችላለን። ስለ ሁለት ነገሮች፣ ስለ ሶስት ነገሮች ግን አሁን በወንጌል በወንጌል ስለ ስለ መንፈስ ቅዱስ መግለጥ ነው እያወራን ያለ። መንፈስ ቅዱስ ገልጦ ያጻፈው ስለ ጌታ ብቻ አይደለም እኮ አልከኝ ቅድም። ያጻፈው ስለ ክርስቶስ ብቻ አይደለም አልከኝ። መንፈስ ቅዱስ ያጻፈው ነገር ሳብጀክት እና ኦብጀክት የምንመርጥ እኛ ማለን። መንፈስ ቅዱስ ስለ ድንግል ማርያም አጽፏል። ከኪሳቸው አውጥቷቸው አልጻፉም ሐዋርያት። ስለ መላእክት ጽፉ መንፈስ ቅዱስ ገልጦላቸዋል። ስለ ድንግል ማርያም ጽፉ መንፈስ ቅዱስ ገልጦላቸዋል። ስለ ሰይጣን ሐሳብም ሲጽፉ መንፈስ ቅዱስ ገልጦላቸዋል። ለምን? የሰይጣንን ሐሳብ እንድናቅ፣ እንድንረዳው፣ እንድነቃበት። ስለ ጾም ስለ ጸሎት ሲጽፉ መንፈስ ቅዱስ ገልጦላቸዋል። ስለ ቅዱስ ቁርባን ስለ ጥምቀት ሲጽፉ መንፈስ ቅዱስ ገልጦላቸዋል። አይደል? ልክ ነው። ግን ስለ መጽሐፉ ይዘትና ስለ መጽሐፉ ጭብጥ የተለያዩ ጉዳዮች ናቸው። የመጽሐፉ ይዘት እና ደግሞ የይዘቶቹ ጭብጥ ደግሞ ይሄ እንግዲህ ሌሎች አሁን መጽሐፉ ብዙ ነገር ይዟል። ይኸውልህ መጽሐፍ እኮ አሁን በመንፈስ ቅዱስ ልክ ነው። መጽሐፉን ያጻፈው መንፈስ ቅዱስ ነው። በመጽሐፍ በመንፈስ ቅዱስ ድጋፍ ስለ ብዙ ይዘቶች በወንጌል መጽሐፍት ላይ ተጽፏል። ስለዚህ እነዚህ ብዙ ይዘቶች ደግሞ ይዘቶች አይደሉም ወንድሜ። ይዘት ያልካቸው ይዘት ያልካቸው የተወደዱ የተከበሩ ቅዱሳን ይባላሉ። አንተ ይዘት ብለህ ቀስ ልክ ነው ልክ ነው። እኛ ደግሞ ምናቸዋለን መሰለህ? በፍጹም አላቀለም። እግዚአብሔር ከፍ ያደረጋቸው ልክ ነው። ወደዳቸው ከምንም በላይ ደግሞ ድንግል ፈጣሪዋን እግዚአብሔርን የወደደችው አምላካውን የወደደችው ከዚህ በላይ ክብር ለማንም አይሰጥም።
ስለዚህ የድንግል ማርያምን ክብር ልክ ነው ራስ መንፈስ ቅዱስ ነው። ስለዚህ ልክ ነው። ይዘት ስል ግን ምን ለማለት ይዘት ስል ግን ምን ለማለት እንደፈለኩ ትረዳኛል አይደለ? የተለያዩ የተለያዩ ሀሳቦች አሁን ለምሳሌ ስለ በርጠለሚዎስ ለምሳሌ ስለ በርጠለሚዎስ ተጽፏል አይደለ እንዴ? አሁን ስለ በርጠለሚዎስ ፈውስ በቤተ መቅደስ ደጃፍ ስለነበረው ጳውሎስና ሲላስ በዘጠኝ ሰዓት ስለፈወሱት ሽባ ሰው ተጽፏል አይደለ? ይህ ማለት ግን መጽሐፉ ስለነሱ ነው ማለት አይደለም እኮ። ምን አልከኝ? ስለ በርጠለሚዎስ ተጽፏል አይደል? ለምን ተጻፉ? በጣም ጥሩ። ለምን በርጠለሚዎስ? ስማኝ፣ በርጠለሚዎስ ለምን ተጻፈልን? እነ መቅደስ ለምን ተጻፉልን? መንፈስ ቅዱስ ለምን ስለነሱ መጻፍ ፈለገ? ንገረኝ፣ ለምንድን ነው? አዎ፣ ኢየሱስ ክርስቶስ በሶስት ዓመት ተኩል የአገልግሎት ጊዜው ስለሰራቸው ታምራት ስላደረጋቸው መንፈስ ቅዱስ ምን ጥቅም ልናገኝባቸው ጻፈልን? ስለነሱ ነው ጥያቄ። ስለ በርጠለሚዎስ የተጻፈልን መጽሐፍ ቅዱስ ስለነት ስለነ ኢየሱስ ክርስቶስ ህይወት፣ ስለ ቅዱሳን ህይወት፣ ቅዱስ ጳውሎስም ስለነ ባርክ፣ ስለነ ዮፍታሄ፣ እነሱ በእነሱ ተቆረጡ በመጋዝ ይህን ሁሉ እያደረገ መንፈስ ቅዱስ ለምን ይህን አጻፈልን? ያው ትምህርት እንዲሆነን ኢየሱስን ደግሞ የተከተሉ ሰዎችን እነሱን ፈለግ በመከተል እኛም ደግሞ እርሱን እንድንመስል ጳውሎስ ለምሳሌ እኔ እሱን እመስላለሁ እናንተ ምን ይመስሉ ብሎ ያለው ክርስቶስን እንድንመስል። ስለዚህ ወንጌል ራሱ ቅዱስ ጳውሎስን ስለመምሰል ነው፣ ስለመምሰል ነው ማለት ነው። ምክንያቱም ቅዱስ ጳውሎስ ለኢየሱስ ክርስቶስ እኔ ክርስቶስ እንደመሰልኩ አለ። ስማ፣ እኔ ክርስቶስ እንደመሰልኩ እናንተ ደግሞ እኔ እመስለው አለ። ስለዚህ ምን ቅዱስ ጳውሎስን በመምሰል ክርስቶስን እንመስላለን ማለት ነው። ስለ ሌሎቹ አሁን ወንጌል ስለ ክርስቶስ ብቻ አይደለም እና የሚጻፈው የተጻፈለው ለምንድን ነው? ይኸው እዚህ ጢሞቴዎስ ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ከ17 ስታገኝ ስታነብ እንዲህ ይላል። ያው እሺ፣ አንተ ግን በተማርክበት በተረዳበት ነገር ጸንተ ኑር። በደንብ አስተውል። አንተ ግን በተማርክበትና በተረዳበት ነገር ጸንተ ኑር፣ በትምህርት ጸንተ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረ ክርስቶስ ኢየሱስን በማመን ወድ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍ ታውቃል። ምን የሚገኝበት ይላል? መዳን መዳን የሚገኝበትን ቅዱሳን መጽሐፍ አንድ ይላል። ኦኬ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ምን ያለበት? የእግዚአብሔር መንፈስ ያለ መጽሐፍ ሁሉ ለጥቅማቸው የተጻፈው። ጥቅም ካለው ምንድን ነው ማለት ነው? አዎ፣ አንደኛ ለትምህርት ብቻ አይደለም፣ ያው ለትምህርት ለተክሳት ልክ ነው። ልብንም ለማቅናት ጽድቅም ላለው ምክር ይላል። አየው፣ ለምሳሌ ለትምህርት ተጻፈልን ንገረኝ። ለትምህርት ምን ተጻፈልን? ለምሳሌ አንድ ታሪክ ንገረኝ። ለትምህርት የተጻፉልን በርካታ ነገሮች አሉ። አሁን የሐዋርያቱ ህይወት ጎበዝ፣ የሐዋርያቱ ህይወት። ስለዚህ ወንጌል ማለት ትምህርት ማለት አይደለም። ወንጌል ማለት ትምህርት ነው። ለምን በለኝ። ለምን ትምህርት እንደሆነ ምስራቹን የምትሰብከው በትምህርት ነው። ምስራቹን የምታደርሰው መንገዱ ነው። ልክ ነው። መንገድ ነው። ትምህርት መንገድ ነው። ምስራች ያለ ትምህርት የለም። ምክንያቱም ምስራች ማለት አዋጅ ማለት ነው አይደል? ልክ ነህ። አዋጁ ያለ ትምህርት አለ እንዴ? አዎ። አዋጅ አይደለም ወይ? አዋጁ አዋጅ አይደለም የሚሉ ባለቤት ይሰማኛል። አንዳችሁ ወይ እሳችሁ አውሩኝ። አይ አይ፣ ከኔ ጋር እናወራለን። ችግር የለም፣ ከኔ ጋር እናወራለን። እሺ፣ እሺ። ወንጌል ማለት አዋጅ ነው አይደለም? ምስራችሁ ነው አይደለም? የምስራች ነው። ልክ ነው። ደግሞ በምንድን ነው የሚገለጸው? በትምህርት አይደል? የቱ ትምህርት? ሐዋርያቱ ያስተማሩት ትምህርት። ሐዋርያቱ መጀመሪያ በቃል ሰበኩ አይደል? ይህን የምስራች የሐዋርያቱ ብቻ አይደለም፣ የኢየሱስ የራሱ ህይወቱ ነው። ህይወቱን ነው የምንሰብከው። አዎ፣ ገባኝ ወንድሜ። ክርስቶስ ራሱ ሰብኮናል፣ አስተምሮናል እኮ። ኢቭን ክርስቶስ እኮ ስለመላእክት አስተምሮናል አይደል? አላስተማረን? ልክ ነው፣ አስተምሮናል። ልክ ነው፣ አስተምሮናል። ስለዚህ ክርስቶስ ያስተማረው የሚጠቅመን ነው ማለት ነው። ስለዚህ ወንጌል ራሱ ክርስቶስ ስለ ራሱ ብቻም አላስተማረንም።
ስለ መላእክትም አስተምረናል። ስለዚህ ወንጌል ስለ ክርስቶስ ብቻ አይደለም ማለት ነው። ወንጌል ራሱ ክርስቶስ ነው። በደንብ ስማ፣ እኛና ፕሮቴስታንቱ ጠባችን እኛ ወንጌል ስለ ማርያምም ይናገራል ያስተምራል፣ ወንጌል ስለ መላእክትም ያናገራል ያስተምራል፣ ወንጌል ስለ ሰብአ ሰገልም ያናገራል ያስተምራል፣ ወንጌል ስለ ሰይጣንም ክፉ ነገር ያስተምራል ይናገራል፣ ወንጌል ስለ ጴጥሮስ መውደቅ ያስተምራል ሲነሳ ያስተምራል፣ ወንጌል ስለ ይሁዳ ክደት ያስተምራል፣ ወንጌል ስለ ጥምቀት ያስተምራል፣ ወንጌል ስጋዬን ብሉ ደሜን ጠጡ፣ ስጋዬ እውነተኛ ነው ደሜም እውነተኛ ነው የሚለውን ቅዱሱን ክቡር ስጋውን ክቡር ደሙን ያስተምራል። ወንጌል ክርስቶስ ይህ አይነት አጋንንት ያለ ጾምና ያለ ጸሎት አያወጣም ብሎ አስተምሮናል። ስለ ጾምና ስለ ጸሎት ያስተምራል። ወንጌል ጌታ ድጋሚ ስለመምጣቱ ያስተምራል። ወንጌል ስለ ቅዱስ ጳውሎስ መገደል፣ በስጋቸው መጎሰም፣ ሩጫዬን ጨርሻለሁ፣ እምነቴንም ጠብቄያለሁ፣ ጽኑ እግርም ተጋድያለሁ፣ የጽድቅ አክሊል ይጠብቀኛል ብሎ ይህንንም ክርስቶስ አምላኬ አገልጋዬ ይሰጠኛል ብሎ የቅዱሳን መገደልም ያወራል፣ የእነሱን ህይወት ያወራል ሐዋርያ ስራ ተብሎ። ስለዚህ እኛና ፕሮቴስታንት ልዩነቴ ነው። እናንተ ይህን አታው፣ እኛ ደግሞ ይህን እናወራለን። እናንተ ብቻ ነው ትላላችሁ፣ ብቻ ለሚል ግን ማስረጃ የለም። ያ በወንጌል ሀሳብ ውስጥ አሁን ያልካቸው ነገሮች አሉ፣ ግን ሀሳብ ውስጥ እኳ አይደለም መንፈስ ቅዱስ ነው የሚያጻፈው። ወንድሜ እንደኔ እኳ ልክ ነው። መንፈስ ቅዱስ ባጻፈው ለትምህርታችን ለተግሳጻችን፣ ቅድም ጳውሎስ ለጢሞቴዎስ ባለው እንትን ላይ እነዚህ ጉዳዮች ሁሉ አሉ፣ ግን እነዚህ ጉዳዮች በራሳቸው ወንጌል ናቸው ማለት አይደለም። ወንጌሉን ስናደርስ ከእነዚህ ውጭ የሆነ ወንጌል አለ አለ። እነዚህ በወንጌል ውስጥ ያሉ ትምህርቶች ናቸው። በወንጌል ውስጥ ያሉ ትምህርቶች ናቸው። ስማኝ ወንድሜ፣ ከእነዚህ ውጭ የሆነ ወንጌል አለ ወይ? አሁን ያልተግባባነው ጉዳይ እንግዲህ ወንጌል ስለ ኢየሱስ ክርስቶስ ብቻ። ወንድሜ ከነዚህ ውጭ የሆኑ ወንጌሎች አሉ ወይ? አሁን ከዘረዘርኳቸው ውጭ የሆነ ወንጌል አለ? ይሄን አውጥተህ ወንጌል ትላለህ? በወንጌል ውስጥ አሉ። እነሱ አሁን የዘረዘርካቸው ጉዳዮች በወንጌል መጽሐፍት ውስጥ አሉ። አላልኩም አሉ። ወንድሜ ስማኝ፣ የሉም አሉ አላልኩም። ከነሱ ውጭ ወንጌሉ አለ ወይ? ወንጌል ሙሉ ወንጌል የምትለው ከነዚህ ውጭ ነው? እነዚህ በወንጌል መጽሐፍት ውስጥ አሉ። እነዚህ ነገሮች ግን ወንጌል ናቸው ማለት አይደሉም እኮ። ወንጌል የምስራች ነው እኮ እየነገርኩ ያለሁት። ከነዚህ ውጭ ወንጌል ይባላል ወይ? ከነዚህ ውጭ ይሄ የሌለበት ወንጌል፣ ይሄን ወንጌል ሙሉ ወንጌል ነው ትለዋለህ? አሁን እንግዲህ አሁን እንደ አንተ እንደምትፈልገው አድርጌ ለመመለስ እቸገራለሁ። እናመሰግናለን። ምክንያቱም እነዚህ በሆን ድካም ነው። እግዚአብሔር ይስጥልኝ። ድካም አንደኛ እዛም ከውስጥ ሌላ ሰው ይመልስልሃል። አንተም ሲነሱ መልስ እየጠበክ ነው የምትመልሰው። አሁንም ቢሆን በደንብ ስም ኦርቶዶክስ ያሉ ፕሮቴስታንቶችን ብትሆኑ መንፈስ ቅዱስ ስለ ድንግል ማርያም ገልጧል። ሚስጥር አጽፏል። መግለጦች አይደለም አጽፏል። ሐዋርያቶች ከኪሳቸው እያወጡ አልጻፉም። ስለ ድንግል ማርያም ሲጽፉ ሐዋርያቶች ከኪሳቸው አውጥተው አልጻፉም። ስለ መላእክት ሲጽፉ ከኪሳቸው አውጥተው አልጻፉም። መንፈስ ቅዱስ ያጻፋቸው ካልን ለምንድነው ግጴንቶቹ የሚከብዳችሁ? መንፈስ ቅዱስ ነው ይሄን ያጻፈ። ይሄ የእግዚአብሔር መንፈስ አለበት ይህ ወንጌል ካላችሁ፣ ወንጌል ደግሞ የመንፈስ ቅዱስ መገለጥ የመንፈስ ቅዱስ የሰጣቸው ለሐዋርያቱ እስካለን ድረስ ወንጌል ደግሞ ራሱ ኢየሱስ ክርስቶስ ነው። ግንስ ብቻ የሚለውን ትምህርት የታመጣችሁት ይላል አይልማ። ክርስቶስ ተሰቀል ብሎ አይጀምርም ወንጌል። ስለ እናቱ ጀምሮ ይሄዳል እንዴ? እናቱን እኮ እኛ አይደለም ሳብ ያደረግናት፣ ራሱ መንፈስ ቅዱስ ነው በዚህ መልኩ እንዲጽፉ እንዲያስቀምጡ ያደረጋቸው። ስለዚህ መንፈስ ቅዱስ ስላልረዳችሁ እየተቸገራችሁ ነው ያላችሁት። እኛ ደግሞ መንፈስ ቅዱስ ስለረዳን መንፈስ ቅዱስ የነገረንን ነገር በምላት እንቀበላለን። እናንተ መርጣችሁ አትቀበሉ፣ መብታችሁ ነው። ግን ስንት ዘመን የነበረው ውሸት ትምህርታችሁ ብቻ ነው የሚለው ትምህርታችሁ ውሃ በላው ማለት ነው። ማስረጃ የለ፣ ምን የለ፣ ዝም ብሎ ከሽ ብቻ የሚወጡ ድንግል ማርያምን ጥላቻ፣ ቅዱሳኑን ጥላቻ የመጣባችሁ ችግር ነው። አንድም ሰው ያው 3 ሰዓት ሞላ ይመስለኝ
ማስረጃ የለም አንድም ሰው አጠቃሉ ሐሳብና እንግዲህ ወንጌል ስለ ክርስቶስ ብቻ ይናገራል የሚለውን እንግዲህ እስካሁን እየሰማችሁ ነበር ወንጌል ስለ አብ ስለ ወልድም ስለ መንፈስ ቅዱስም ይናገራል ወንጌል ስለ ልጁ ብቻ ይናገራል ስለ እግዚአብሔር አብም ይናገራል ስለ እግዚአብሔር መንፈስ ቅዱስም ይናገራል ወንጌል ስለ ድንግል ማርያም ይናገራል ወንጌል ስለ መላእክትም ይናገራል ስለዚህ እንደሱን አረጋለሁ ማለት ነው መልካም ይያጠቃለን እንምጣ ኦኬ አቤኒ ሰላም ይያለው አቤኒ ሰላም ይያለው አቤኒ ወይ ይሰማል አይ ይሰማል ሰላም ላንተ ይሁን ሰላም ላንተ ይሁን ቶልካችሁ ጥሩ አይደለም እንትን እንቀለው ቅዱስ ያ እኔ ጋር ይደጋጋማል ጋም ይደጋጋማል ባዝም እሺ ማጠቃለያ ስጡ ሌሎች ቤትም ደሞ ልጆቹን እንዳንይስ የተከፈቱ ቤቶች ካሉም ደሞ ሌላም ደሞ የተለየ ትምርት እንዲያገኙ ይሄን ግን በደንብ እየደጋገምን እንጋባበታለን ማጠቃለያ እየሰጣችሁ ስለዚህ እስቲ እስካሁን ድረስ ያላወሩ ቤቶቻችን አሉ ብሩክቲ ያሳባለሽ ቋንዴ ፕሮቴስታንቶቹ እንዳይገቡ አንዴ ብሩክቲ ያሳባል የለኝም ዲያቆን አሃ ምን ተማርሽ ምን ተረዳሽ ቴንጂ ኦኬ አይ እነሱ ላይ ነው እንዴ እሺ ያው መረጃ እንደሌላቸው ነው ያረጋግጥኩት ብቻ የሚለው አስተምሮታቸው እነዚህ አምስቱ ብቻዎችም አሉ አምስቱ ሶላዎች ከነሱ ውጪ አሁን ላይ ይዘዋቸው የሚመጡት እርሶች መረጃ የሌላቸውና ወደ ምንፍቅና እንጃ ክርስትና ውስጥ ራሱ ያሉ እስከማይመስል ድረስ ነው ሐሳባቸው ያስደነግጠኛል አንዳንድ የሚያነሱት ይሄ ብቻ ብለው የሚያመጡት ደግሞ ገደል የሚከተ ትምህርት እንደሆነ ነው የተረዳሁት በዚህ አጋጣሚ ለፕሮቴስታንት ወንድሞቼ ምን ማለት የምፈልገው መጽሐፍ ቅዱሱን ከራሳችሁ ግል መረዳት አታንብቡ በራሳችሁ መረዳት አታንብቡ የመጽሐፍ ቅዱስ ሐሳብ የመንፈስ ቅዱስ ሐሳብ ስለሆነ የእግዚአብሔር ሐሳብ ስለሆነ በራሳችሁ መረዳት አታንብቡ ይሄ የራሳችሁ መረዳት ነው ገደል የከተታችሁ ብዬማም ነው እና አባቶች ምን አሉ ይሄ ሐሳብ ለምን ተጻፈ የሚለውን በደንብ ብትመረምሩ እንደዚህ አይነት መስቀት ውስጥ አትገኙም ብዬ አስባለሁ እግዚአብሔር ያክብርልኝ እንዲያቆም እሺ በጣም ጥሩ እግዚአብሔር ይስጥልን የብርክት ሐሳብ ምንድነው ይሄ ብቻ የምትሉት ትምህርት አንተ ማጥጃ ቢስ ነው ሐዋርያም አይደለም የሐዋርያ ቅብብሎች ላይም የለም እምነት ብቻ ጸጋ ብቻ ዛ ቅዱስ ብቻ የምትሏቸው ያዝናችሁ ስንት ዘመን ጠይቃችሁ ማስረጃ የለም ከኪሳቹ እንደግላ ዳኝ የለም እምነት ብቻ የለም መጽሐፍ ቅዱስ ብቻም የለም ስለዚህ ምንም የላችሁ ማስረጃ የለም ዝም ብሎ ከኪስ የሚወጣ ዘመናት ሙሲ ዋሽ የነበረ ማለት እናንተንም ሲዋሹ ህዝቡንም ሲያታሉበት የነበረው ስብከት ሲያዝ ግን ይሁን እንደምታውቁ ስለዚህ ዛሬ መጽሐፍ ቅዱስ ስለ ክርስቶስ ብቻ የሚለው ይሄው ደከምን መልስ የለም ምንም የለም እሺ ሚኪ ያሰብስ እሺ ያሬድዬ እግዚአብሔር ያክብርልኝ እግዚአብሔር ይስጥልን በእውነት ቃልዎትን ያሰማልን እስከሁን ድረስ ለነበረው ጊዜ ያው ከጧትም ጀምሮ ከሌሊት ጀምሮ ነው አንተ ጋር እንደሆነ ሌሊት አነጋን እኔ ጋር ተቀበልኩክ እኔም ያው እንደዚህ አመሸው ነገር ግን ያው እግዚአብሔር ይመስገን መልካም ነገሮችን አይተንበታል የምንፍቅናው ህይወት ምን ያክል ደረጃ እንደደረሰ እቺ ብቻ የምትለው አስተምህሮ ክፋት ሊላት ሊመስላቸው ይችላል አንዳንዶች ነገር ግን በጣም ከባድ ምንፍቅና በተለይ የቅዱሳን የጻድቃን የሰማያታትን ስለነርሱ የሚነገረው ነገር ለማጥፋት የሚደረግ የሰይጣን ክፉ ሐሳብ ነበርና እዛ ቤት በጣም ከባድ መደናገጦችን ፈጥሯል ምክንያቱም በዚህ አስተምህሮ ምንም አይነት መጽሐፍ ቅዱሳዊ ግራውንድ
እንደሌላቸው ማሳያውን በደንብ ያሳየን ስለሆነ ማለት ነው። ያሬዲ እኔ በጣም ሰፊ ጊዜ ስለወሰድን ብዙ ማለት አልወድም አልፈልግም ግን የብቻ አስተምህሮ ኬት እንዳመጡ ፈልጎ ያገኘ እዚህ 953 ሰው አለ እስካሁን ደስ አይታችኋል አለ ያየ ሰው አለ መጽሐፍ ቅዱስ ላይ ብቻ የሚል እሱን ለቤቱ እንተውና ያሪድያን ያመሰግናል። እሺ እውነት ነው የ ከለልጅ ጀምሮ ነው የነበረው እና ኤርሚያስ ጋርም ገብቼ ነበር አይታችሁ ታይ ነበርን ወይይት ምን ያህል ረብሻ እንደነበረ እኔ እንዳላወራ ምን ያህል ያረጉ እንደነበረ ጥያቄን እንኳን እንዳይመለስ ግርግር በቃ ጭቅጭቅ እነሱ ያወራኝ ዝም ብያዳምጣለሁ እኔ ላውራስል ረብሻና ሄደን እንግዲህ ያው ቆመ ማለት ነው። ወጨጌ መዝሙራዊ ግን ህሊና ግን ፈቅዶልን ቅልፍ ይወስዳል ግን ይሉኛል። እሺ ችግር የለውም ፕሮቴስታንቶቹ እኔ ቤት ነው ያላችሁ ደስ የሚለው ነገር ይገርሞታል ክርስቶፈርስ ቢኒ እና አሼ ወደ 2300 ሰው ከታተረ ነበር ለሊት እና ነበራችሁ መሰለኝ ከዛ ልክ ሚኪ ጋር ትንሽ ደቂቃ አውርቼ ልጋብዬ ስመጣ ሁሉም ተተውት የሚያስን እኛ ገኔ ጋር ናቸው ያሬ ምን ሊሆን ይሆን ብለ ምስኪኖች ያሳዝኑኛል። በቃ ዝም ብሎ ይመጣሉ ይከተሉናል ቁጭ ላይ አዳምጣ ይቀዱናል ከዛ በቃ ይመጣሉ እዛው ቆይ ኤርሚያስ እየጮ ነው ይለዋል ገድል ይላል ታምር ይላል እኛ ጋር ሲመጡስ ወንጌል ጥምቀት ቁርባን እምነት እዛስ ገድል ታምር ስለዚህ እኛ ጋር ይመጣሉ እኛ ጋር ይኸው መከራ ያሉ እሱ እዛ ይሞ በቃ ሳታብታ ባርጉ ሸሽ እኛ እነሱ ነው ጋር ናቸው እና በጣም እየሳቁ ነበር ትናንትና በጣም ውሸት የበዛው እኔ ከመጣቴ ፊት ኤርሚያስን ብሎ ሲዋሽ ነበር ፊልለፊቱም ነግሯል ውሸት እንደተናገረ እሱ ምንድነው ያሬድ ወንጌል ስለ ክርስቶስ አያወራ ማለት ብሎ ዋሽ እኔ ስመጣስ እናውራ ካንተ ጋር በኮሆስት ንግባ ኤርሚያስ ካንተ ጋር እናውራ ደቂቃ ያዘለን አይ ደቂቃ ይቅር ከሌሎች ጋር አውራ በቃ ብያለው እኔ አይ ብቻ ስለ ክርስቶስ ብቻ አይደለም ነው ያልከው ደሞ እኔ ስመጣ እንደዚህ መምጣታው ውሸት ማጨረር ውሸታምነት ከታችስ ኢየሱስ ጌታ ነው አንተ እግዚአብሔር ሰው ዝም ብሎ መጃጃል በቃ እውርን እውር ቢመረው እንደ ባለውና ምንም ጥቅም የለውም ቱ ቢ ኦነስት ውሸታሞች ናቸው በቃ የተረዳሁት በውሸት ነው። ኢቭን አሁን አስቡት አሁን የትኛውን ኢየሱስ ራሱ ኢየሱስ ብቻ የሚለውን ራሱ የትኛውን ኢየሱስ ነው እንኳን ጠይቃቸው ይገባል የትኛው ያማንን ኢየሱስ ነው ብቻ የሚሉት የኤርሚያስን ኢየሱስ ነው የሜሮስ ኢየሱስ ነው የዶክተር ምናምን ባሉትን ኢየሱስ ነው ስማቸው ዶክተር ማን ነበር አሁን ባሉት ትናንት ያያቸው ነበር ሻውልን ሳይሆን ሌላ የትኛውን ኢየሱስ ብቻ ሲ የትኛውን ኢየሱስ የትኛውን ኢየሱስ እንዴ የነሱ ኢየሱስ እኮ ብቻ አይደለም እኮ ወደ እንግዲህ ወደ 50 ምናምን ሺ ደርሷል የትኛውን ኢየሱስ ብቻ የሚሉትስ ያማን ኢየሱስ እኮ ሌላ ኢየሱስ ነው በእነ ኤርሚያስ እኮ የተወገዘ ሰይጣን የተባለ አጋንንት የተባለ እኮ ነው የማን ነው የቻፒ ፓስተር ቻፒ ነው የሚባለው እና የፓስተር ዮናታን ኢየሱስ በአቡናኮ የእባቡ ትምርት የሚያስተምር የተባለ እኮ ነው። ስለዚህ የትኛው ኢየሱስ የትኛው ኢየሱስ እሺ ንጥቀት እንነጠቃለን እንላለን አላችሁ ኦኬ አለን አራት አይነት ንጥቀት ደግሞ አላችሁ አራት አይነት ንጥቀት አራት አይነት ከት ከአንድ ሺህ አመት በኋላ የሚነጠቃለ ቁጭ ብሎ የሚጠብቅ 3 አመት ተኩል የሚነጠቃለ አየር ላይ ለ3 አመት ተኩል እንሳፋለን የሚላለ ምስኪን ኦኬ ይሄን ሁሉ የሚያረጋው አንዱ ኢየሱስ ነው ከአንድ ሺህ አመት በኋላ ለሚጠብቀው መጥቶ እሱን 3 አመት ተኩል ያላለው መጥቶ እሱን አየር ላይ እንሳፋ ለሚለው ደግሞ እሱን ወይስ አራት አይነት ከት አራት አይነት ክርስቶስ ነው ያላችሁ ብቻ ስትሉ የትኛው ክርስቶስ ስለዚህ በውሸት የተሞላ ነው ይሄ ብቻ የሚለውን መዘን ነው እምነት ብቻ ማናቸው መልስ የለም ጸጋ ብቻ መልስ የለም ኢየሱስ ብቻ የትኛው ኢየሱስ ሲበጣበጡት ያላችሁ ያንተ ኢየሱስ ሌላ ነው ያንተ ኢየሱስ ባር ነው ያንተ ኢየሱስ አዲስ ነው ያንተ ኢየሱስ አጋንንታይ ነው ሲባሉ ደግሞ ያያችሁ ሁሉምስ ጌታን ተቀበል ኢየሱስን ስበክ የትኛውን ኢየሱስ ነው የሚሰብኩት
ብቻ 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 የትኛው ለተመረጡት የሞተው ኢየሱስን ብቻ እ ወደ ሲኦልና ወደ ገነት የሚከታቸውን አስቀድሞ ወስኗል የሚለውን ይሄን ልዩ አዲስ ኢየሱስ ይሄን ሐሰተኛ ኢየሱስ ነው እኔ ዛሬ ለእንንትን ብልም ፕሮቴስታንት ልሁን ብል ያማን ኢየሱስ ነው መቀበለው የሜሎስን ኢየሱስ ነው የኤርሚያስን ኢየሱስ ነው የትኛውን ኢየሱስ ነው እየሰበኩን ያለው ስለዚህ ልታውቅ ይገባል ገና ብዙን ጠይቃቸዋለሁ ገና ብዙ አራት ኢየሱስ ያላችሁ የሚነጥቃችሁ አራት አይነት ኢየሱስ መቼም አንዱ ኢየሱስ አንድ ጴንጤ ካራቱ አንዱ መምረጥ አለበት ካራቱ አንዱ መምረጥ አለበት ከንጥቀት ትምርት ካራታ የንጥቀት ትምርት አንዱ መምረጥ አለበት አራቱንም ንጥቀት ቁጭሎ አንድ ጴንጤ ይተብቅ አራቱን ንጥቀት የሚያረጋግላችሁ አራት ኢየሱስ ነው ወይስ አንዱ ኢየሱስ ነው እየተመላለሰ አንዳቹን ካንድ ሻመ በኋላ አንዳቹን አንድ ሻመ ሰረስ አንዳቹን 3 አመት ተኩል እንደዚህ ነው 3 አመት ተኩል ቀን ሹፈት ስለዚህ ብቻ የሚለው ወደ ስህተት ውስጥ ወደ ጨዋታ ውስጥ ጭራሽ ነው ከመግባር ያወጣችሁ ግብረ ሰዶማዊ ኃጢአት በቃ ዝም ብሎ ወደዛ ውስጥ ያስገባችሁ ነው ብቻ የሚለው ትምህርት ከቁርባን ከጥምቀት ከመግባር ያወጣችሁ ነው ብቻ የሚለው ትምህርት ብላ ጠጣ ዝም ብለ ጾም ምንድነው ጾም በቃ ጌታ ጾም ሆነናል ዋናው ኢየሱስ ነው ፍሬ ማፍራት የለም በቃ ዋናው ኢየሱስ ነው አዲ ሰምታችኋል እኮ ዝሙት በሰራ ማመንዘር እንኳን በሰራ ንሳ ባልገባ አድናለሁ ብሎ እኮ አስተማሩ ናቸው ፕሮቴስታንቶች አረ ነው ቲክቶክ ላይ እኮ ነው ሁሉም የሚሆነው መዳኝ አላጣውም ዝሙት ሰርቼ ንሳ ባልገባ መዳኝ አላጣውም ብሎ እኮ የሚያስተምሩ ናቸው ሚስቴን በሚስቴ ላይ መዘሙት ኃጢአት አይደለም ስህተት ነው እኮ የሚሉ ናቸው እንደፈለኩን መዳን አጣጣው ምንድነው ጥምቀት ጥምቀት አያድንም ሉተር እንኳን እቺን ተናግሬ ያቆማለሁ ሉተር እንኳን ያሆኑቹን ጴንጤ አይነት አቋም የለውም የሚገርም አባታቸው ሉተር ይሄ የፈለሰፈው እምነቱ ሉተር እንኳን ጥምቀትን የማያምኑትን ይሄ ላርጅ ካቴኪዝም እና ስሞል ካቴኪዝም አለ ስለ ጥምቀት ባወራበት ካቴኪዝሙ ሚላ መሰላችሁ ጥምቀትን የማይቀበሉትን ያጋንንት ልጆች ይላቸዋል ያጋንንት ልጆች አባታቸው እንኳን ሉተር ጥምቀት ይቀበላል አባታቸው ሉተር ቁርባን ይቀበላል በቃ መምታታት የየራስ ኢየሱስ የየራስ አረዳድ በቃ እንደተረዳ ቀጥል የሚባል እንቻቻል አይደል ጥቅ ችግር የለውም ያንተ ኢየሱስ ለዓለም ከመውጣ የኔ ኢየሱስ ለተወሰነ ግሩፕ ከመጣ እንቻቻል በቃ እንለፈው አናሳየው ውጭ ወጥተ ሊውነታችን አናሳይ እናስመስል አንድ እንደሆነ ሰው እንዴት በክርስቶስ ላይ የተለያየ ትምህርት ይዞ አንድ ይሆናል ክርስቶስ ለማጣት አንድ የሚያረጋችሁ ታምራት ስለ ክርስቶስ ስታወሩ ትባላላችሁ አንድ የሚያረጋችሁ ገርላት ስለ ክርስቶስ ስታወሩ ትሰራደባላችሁ አጋንንት ያንተ ክርስቶስ ያንተ ሰይጣን ነው ትባላላችሁ አንድ የሚያረጋችሁ ታምረ ማርያም ስለ ልሳን ስታወሩ ትሰደባላችሁ ያንተ ልሳን አጋንንት ነው ትባላላችሁ አንድ የሚያረጋችሁ ታምራት ስለ ነቢያቶቻችሁ አሩ ስለነ ቲቪ ጆሹዋ አሩ እስቲ ኤርሚያስ ይገላችኋል ስለ ቲቪ ጆሹዋ ካወራችሁ እርሱ ሴት ቢደፍርም መንፈስ ቅዱስ አሳሰተኝ ቢልም የእግዚአብሔር ሰው ነው ይላችኋል ሌላ ይመጣና አረ እሱ ያጋንንት ነው ሌባ ነው አታላይ ነው መንፈስ ቅዱስ ይያለ የሚያወሽ ነው ይላችኋል ደሞ ከዛ ስምትስማሙት ታምራማል ለዘመናት እንዲቃቃስ ተጫዋቱ ቀል ሲሰሩ አላችሁ አሁን ግን የለም የሚያነብቱ ልድ የሚጠይቃችሁ ልድ ቻሌንጅ የሚያረጋችሁ ልድ መጥቷል ከዚህ በኋላ ኢየሱስ ስትል የትኛውን ኢየሱስ እንጠይቃችኋል ብዙ አይነት ኢየሱስ ላላችሁ የትኛውን ኢየሱስ እንጠይቃችኋል ስላሴ ስትሉ የስላሴን አስረዳ የእናንተ ስላሴ ዕውቀት ስሜት ፈቃድ ያለው ስሜት ዕውቀት ፈቃድ አስተውሎ ይሄን ትምህርት ስሜት ዕውቀት ፈቃድ ለመለኮት ስሜት አለው በስላሴ ዘንድ ሶስት ፈቃድ አለ ብላችሁ የምታስተምሩ አጣቁትን ፈጽሞ ወንጌሉ አጣቁት የትኛውን ክርስቶስ ገና ብዙን ጠይቃችኋለን ለማለት ነው የኔ ማጠቃለያ ድጋሚ ስለማላውራ ነው መምሪ ቢን ይከተሉ ማጠቃለያ እሺ እዝሙርዬ ቃለውት ያሰማልን እግዚአብሔር ይስጥልን
እግዚአብሔር ያገልግሎት ዘመንን ይባርክልን። በቤት ተጠልለን በሕያው ቃሉ እንድናርፍ ሆኗል። እንግዲህ ጆሮ ያለው መስማትን ይስማ፣ እውነትን ይወቅ። ሽንፈት አይደለም ሕያው ቃሉና ለእግዚአብሔር እጅ መስጠት ሽንፈት አይደለም። እዚህ አደባባይ ላይ ተሳስተን ነበረ፣ ተመልሰናል፣ ወድቀን ነበር፣ ተነስተናል፣ ንስሐ ግቡ፣ ወይም እዚህ አንድ ቁጥርን ላኩና ጌታን ተቀብሉ የምንል አይደለን። ጆሮ ያላችሁ መስማትን ስሙና ወደ እውነት ወደ ህይወት ኑ። መልእክታችን ይሄ ነው። ሌላው በደንብ ብዙ ስለተባለ እኔ ብዙ አልቆይም። ይሄ ብቻ በሚለው ሌሎቹን ብቻ ትተን ኢየሱስ ብቻ በሚለው ላይ ራሱ ብዙ ችግር እያየን ነው። ኢየሱስ ብቻ ይባልና ኢየሱስ ብቻውን አዳይ ነው፣ ብቻውን በቂ ነው፣ እሱን ብትቀበል ብታምን ትድናል ይባልና፣ እሺ ተብሎ ደግሞ ብቻውን የተባለው ኢየሱስ ጋር ስኬድ ገና አፊት ታይቶለት ነው ምህረት የሚያገኘው። ወደ አፊት ገብቶ ነው ምህረት የሚያገኘው፣ ታይቶለት ነው እንጂ በፍጹም ብቻውን አዳኝ እንዳልሆነ ደግሞ እዛ ጋር እናያለን። መጽሐፍ ቅዱስ ብቻውን አዳኝ እንደሆነ፣ ብቻውን አዳኝ ነው ማለት ማዳን የእግዚአብሔር የባህሪ ገንዘቡ ነው። ማዳን የአብ ወልድ የመንፈስ ቅዱስን የአብ ወልድ የመንፈስ ቅዱስ ነው ማዳን። ከጥንትም እግዚአብሔር አዳኝ ነው። ነገር ግን በተለየ አካሉ ቀዳማዊ ቃል አካላዊ ቃል ኢየሱስ ክርስቶስ ተገልጧል፣ መጧል ሊያድንን። ስለዚህ እሱ ተገልጦ ማዳን ታይቶ ማዳን የወልድ ግብሩ ስለሆነ አዳኝ ነው የምንለው እኛ ለዚህ ነው። ስለዚህ ብቻውን አዳኝ ነው ተብሎ አሁንም አስረግጬ የምናገረው አሁንም በክርስቶስ ኢየሱስ የኃጢአት ስርየት አያገኝም። በክርስቶስ ኢየሱስ በኩል ወደ እግዚአብሔር አብ ጸልየን ነው ምህረት የምናገኘው እያሉ ያሉት። ስለዚህ እውነትም የትኛው ኢየሱስ ነው የሚያስብለን? ለዚህ ነው። ስለዚህ ብቻ ከሚሉ ትምህርቶች ትልቁ ኪሳራ ክርስቶስ ኢየሱስ ብቻውን ወይም ደግሞ እንደሚያነጻ አለማመን ነው፣ በእሱ አለማረፍ ነው፣ የእሱን ትእዛዝ አለመፈጸም ነው። ብቻውን እሱ ምን አዘዘ? ስጋዬን ብሉ ደሜን ጠጡ፣ ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው አለ። ከውሃና ከመንፈስ ተወለዱ እኔን ለመውረስ አለ። ዮሐንስ 6:38 የምንመለከተው ይህን ነው። እኔና አባቴ ሕያው እንደሆንን ስጋዬን የሚበላ ደሜን የሚጠጣ ሕያው ይሆናል አለ። የእሱን የአባቱ ሕያውነት የባህሪ ነው። እኛ ደግሞ በእሱ ልንኖር ስጋዬን ብሉ ጠጡ፣ ስለዚህ ስጋዬን የሚበላ ሕያው ይሆናል እያለ እዚህ ጋር ግን ብቻውን ነው ሌላ ነው እየተባለ ያለውና እባካችሁ ፕሮቴስታንቶች ወደ እውነት ኑ። ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ አድርጉና ተማጸኑት። ያዕቆብ በመልእክቱ ያዕቆብ 1:5 ላይ ከእናንተ ጥበብ የጎደለው ቢኖር ጥበብ መንፈሳዊ ከኃይለኛው ከእግዚአብሔር በታች ራሱን ምን ይበላል? ዝቅ አድርጎ ይለምን። እርሱ ቸር ነው፣ አይነቅፍም። እንዲህ አድርገህ ነበር ብሎ ወደኋላ ጥያታችን አያስብም። ንፉግም አይደለም፣ ባለጠጋ ነው። እግዚአብሔር ይሰጣልና እስኪ ያጣችሁትን ጥበብ ጌታ ወይ እባክህ ግለጥልን በሉት። ያላስተማሪም አይታወቅም። በነገራችን ላይ መጽሐፍ ቅዱስ በማንበብ ብቻም ጥበብና መንፈሳዊ እውቀት አይገኝም። ይሄ ቢሆን ኖሮ ኢትዮጵያዊ ጃንደረባ ይገለጥለት ነበረ። መንፈስ ቅዱስ ያንን ጥበብና ምስጢር መግለጥ አቅቶት አይደለም ፊልጶስን ሂድና በጋዛ ሰርጽ አስተምረው ያለው። ስለዚህ መመርመር ነው። አንዱን ጥሎ አንዱን አንጠልጥሎ ስለማይቻል የእግዚአብሔርን ቃል የነገሩን ዋኖቻችን እያሰብን እየመሰልናቸው እነሱ በሄዱበት ፍኖት ሄደን እነሱ ያገኟትን ርስት መንግስተ ሰማያት ልንወርስ ይገባናል። የተጠራንበትም ዋና ዓላማ መንግስቱን መውረስ ነውና በዚህ በጽድቅ መንገድ እንድንመላለስ እግዚአብሔር ይርዳን። በቤቱ ያለነውን ያጽናን። ለንስሐ የሚገባ ፍሬ እንድናፈራ እግዚአብሔር ይርዳን። እንግዲህ ይህንን ህይወትና እውነት ደግሞ ያላገኛችሁትን ወደዚህ ህይወትና እውነት አምጥቶ ቅዱሳን በብርሃን የሚታደሏትን ርስት አብረን እንድንወርስ እግዚአብሔር ይርዳን። ኦርቶዶክሳዊ መልእክቴ ነው። ክብር ያደለልኝ ያሬድ፣ አመሰግናለሁ። አሜን፣ አሜን፣ አሜን። እግዚአብሔር ይስጥልን፣ ቃልዎትን ያሰማልን። ኮመንት ላይ እንዳያችሁት ኢየሱስ ብቻ ነው ይላሉ። እንግዲህ አብ አላዳናቸውም፣ መንፈስ ቅዱስም አላዳናቸውም ፕሮቴስታንቱን አለን። እኛ ምን እንላለን? ማዳን የስላሴ ማዳን የእግዚአብሔር የሞቶስ ኢየሱስ ክርስቶስ የተሰቀለውስ ኢየሱስ ክርስቶስ ይቅር ያለውስ አብ ወልድ መንፈስ ቅዱስ ያዳነንስ ስላሴ አብ ወልድ መንፈስ ቅዱስ። ጴንጤዎቹም ይላሉ የዳነው በክርስቶስ ብቻ ይላሉ። መዳን ያገኘ ነው በክርስቶስ ቤዛነቱ ክርስቶስ ደሙ ነፍሱ ክርስቶስ። ይቅር ያለንስ ስላሴ ያዳነንስ ስላሴ የማረንስ ስላሴ የታረቅነውስ ከስላሴ ጋር ያው የተሰቀለውስ በተለየ አካሉ አካላዊ ቃል ኢየሱስ ክርስቶስ ቤዛ የሆነው ደሙን ያፈሰው አካላዊ ቃል ኢየሱስ ክርስቶስ ያዳነንስ ማን ነው? ስላሴ። መድኃኒታችን ማን ነው? ስላሴ። አያችሁ፣ ወንጌል ስለ ክርስቶስ ብቻ አይደለም ማለት ነው። ወንጌል ስለ አብ አዳኝነትም ነው፣ ስለ መንፈስ ቅዱስ ማዳኝነት ነው፣ ስለ ወልድ ማዳኝነት ነው። ወንጌል ስለ ስላሴ ነው። ወንጌል ስለ ክርስቶስ ብቻ አይደለም። ወንጌል ስለ ወልድ ብቻ አይደለም። ወንጌል ስለ አብም ስለ ወልድም ስለ መንፈስ ቅዱስ
ወንጌል ስለ ስላሴ ነው የሚያወራው። ስለዚህ የዘመናት ውሸታችሁ ወንጌል ስለ ክርስቶስ ብቻ ነው የሚወሸታችሁ። ውሃ በለው ማለት ነው። እሺ ክርስቶፈርስ ሐሳብ ይስጥ። እሺ አሬድዬ ቃለ ሕይወትን ያሰማልን ለሁላችሁም፣ መንግሥተ ሰማያትን ያውርስልን። እንግዲህ ቅድም እንደተባለው ጆሮ ያለው መስማትን ይስማ ነው። በነገራችን ላይ ረጋ ብለው ቢሰሙ ፍጹም መጽሐፍ ቅዱሳዊ የሆነውን ትምህርት ገብተውም እየተወያየን እያዩ ነበረ እና አሁንም እንትን ላይ ናቸው። ለምን እንደሆነ አላውቅም። ማለት ይህ ሁሉ ነገር ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸውን አላዋቂነት እና ጥላቻ ይመስለኛል። እና በጣም ተናዷል ያሬድዬ፣ በጣም ማለት ነው። ስደቸው በጣም የማይገባ አይነት እንትን ውስጥ ናቸው። እና ሌላችሁም ፕሮቴስታንት ወንድሞቻችን ቆም ብላችሁ አስቡ። እና ምን ተረዳሁ መሰላችሁ? ብቻ ነው ይወዷታል፣ የብቻ ፍቅር ወይም ደግሞ በዚህ በእንትን አነጋገር የብቻ ፉንቅ አለባቸው። ይህን የተረዳው በቃ ምንም የለም እኮ በየትኛውም የመጽሐፍ ቅዱስ ክፍል ወንጌል ብቻ ነው የሚላለ ወይ? የለም ይሉናል። ተጽፏል ቃል በቃል የለም። እሺ ሀሳብ ውስጥ አለ ወይ? ሄደን ስናየው የለም። እና ምንድን ነው የሆነ በቃ የሚያቀብላቸው የሆነ መንፈስ አለ ብቻ ነው። እና በጣም ይወዷታል ያላለውን ለምንድን ነው የምትሉት? ብቻ ከተባለ ሌሎችን ኤክስክሉድ ያደርጋል ኤክስክሉድ ያደርጋል። ወንጌል ስለ ኢየሱስ ነው። አዎ ማዕከሉ እርሱ ነው። መሰረቱና ጉልላቱ አዎ እርሱ ነው። ቤዛ ሆኖ ተሰቅሎ ያደረን አዎ እሱ ነው። ግን ክርስቶስ እኔ ብቻ ብሏል ወይ? በቃ ወንጌል ስለ እኔ ብቻ ብሏል ወይ? አላለም። ይህንን እኮ ነው የተመለከት ነው ስንመለከትም የቆየ ነው። በነገራችን ላይ ወንጌል ስለ ኢየሱስ ብቻ ከተባለ ስለ አብስ አይደለም እንዴ? ኢየሱስ ብቻ ነው እንዴ እግዚአብሔር? መንፈስ ቅዱስስ? ወንጌል ስለ ኢየሱስ ብቻ ነው። ኦኬ እስቲ እንቀበላችሁና እስኪ ሉቃስ ወንጌል ላይ ስንገባ ስለ ድንግል ማርያም አይናገርም? ወንጌል ስለ ኢየሱስ ነው ማለት ስለ ኢየሱስ ይናገራል ማለት ነው ካላችሁም በኋላ ስለ ድንግል ማርያም አይናገርም ወይ ስንላችሁ ለምን የምትንቀጠቀጡት? ወንጌል እኮ ስለ ድንግል ማርያም ይናገራል። ራሱ ቅዱስ ገብርኤል ተልኮ መጥቶ ጸጋ ይሙላብሽ ወይ ደስ ይበልሽ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ወንጌል ነው አይደለም ይሄ? እንደ የሉቃስ ወንጌል ውስጥ ያለ ወንጌል አይደለም እንዴ? ስለዚህ ድንግል ማርያምን አትዝልሏት እኮ ነው የምንለው። ኢየሱስ እኔ ብቻ አላለም። ከእናቱ አትነጥሉ፣ ከሰበኩት ከቅዱሳን ሐዋርያት አትነጥሉ፣ ከቅዱሳን መላእክት አትነጥሉ እኮ ነው እያለ። ምክንያቱ ብቻ ካልክ ኤክስክሉድ ነው የሚያደርገው፣ ሌሎችን ያስወግዳል። ተንኮል ያለበት ቃል ነው። ለምሳሌ እንዲህ እኔ እኮ ቋንቋ ነው ማስተማር ያለብን እላለሁ ብዙ ጊዜ። ገስት ላይ ሚኪ አለ ከተባለ በቃ ሚኪ ብቻ ነው ያለው፣ ሌላ የለም እያልኩ ነው። ገስት ላይ ሚኪ አለ ካልኩኝ ግን በቃ እኔም ልኖር እችላለሁ። ዲያቆን ያሬድ ይኖራሉ፣ መምህር ቢኒ ያሉ፣ እነ ብሩክት ያሉ ማለት ነው። አካታችነትን ያሳያል። ስለዚህ አሁን ወንጌል ስለ ኢየሱስ ነው እና ታዲያ ስለማንስ ሊሆን ነው? ስለ ኢየሱስ ሳይናገር እንደው ዘሎ ዝም ብሎ ሌላ እንትን ሊያወራ ነው እንዴ? መሰረቱና ጉላቱ ማን ነው? ግን መሰረቱና ጉላቱን ሳይለቅ ግን ደግሞ ወንጌል ስለ ድንግል ማርያም ይናገራል። ስለ ድንግል ማርያም ነው ወንጌል። ይኸው ጠቀስን እኮ ከወንጌል። ስለዚህ እውነትም ትክክለኛ ወንጌል ያላቸው ሰዎች ስለ ድንግል ማርያም ሊሰብኩ ይገባል። ምክንያቱም ይኸው ቅዱስ ሉቃስ ሰበከ እኮ ጻፈ እኮ ስለ ቅዱሳን ሐዋርያት እኮ ብዙ ተጻፈ እኮ ስለተጋድሏቸው። እንደው ጊዜ ስለሌለ ነው እንጂ ዕብራውያን ምዕራፍ 11 ከቁጥር 32 ጀምረን ብንመለከት የቅዱሳን ተጋድሎ ገድላቸው ማለት ነው። የሐዋርያት ስራ ማለት ራሱ ገድለ ሐዋርያት ማለት ነው። የሐዋርያት ስራ ነው የሚለው። ወንጌል ስለ ኢየሱስ ብቻ ከሆነ ለምን የኢየሱስ ስራ ለምን አይልም? ዝም ብሎ ከዛ ኢየሱስ ብቻ ዝም ብሎ ኢየሱስ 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 ነው የሚለው። በቃ ወንጌል እንደዛ ነው የሚያልቀው? አይደለም ወገኖቼ፣ አይደለም። ስለዚህ ኢየሱስ ክርስቶስን የሰበኩን ያስተዋውቁልን የሚለምኑልን የሚጸሉይን ቅዱሳንን አይዘልም ወንጌል። ስለ እነሱም ነው። አሁ መሰረቱ ጉላቱ እሱ ነው። አሁ እሱ ነው ተሰቅሎ ቤዛ ሆኖ ያዳነን። አሁ እርሱ አምላክ ነው። ከባሪ አባቱ ከባሪ ህይወቱ ከመንፈስ ቅዱስ ጋር አንድ የሆነ አምላክ ነው። አሁ እርሱ የእርሱን ተመልከቱ። ክብር ለየትኛውም ቅዱስ አንሰጥም፣ ለየትኛውም። በነገራችን ላይ እርሱ አምላክ ነው። አምላክነት እንጥቀን ለማን ልንሰጥ እንችላለን? ስለዚህ እንዴት ነው የምትሰሙት? እንዴት ነው የምትረዱት? እንዴ ቀተው እንጂ። ስለዚህ መለስ ብትሉ ከስሜት ብትወጡ መጽሐፍ ቅዱስ ላይ እንደተገለጠው ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው ነቢያት ትንቢት እንደተናገሩት ሐዋርያት እንደሰበኩት ነው ወንጌል እንጂ ዝም ብሎ ብድግ ብሎ የመሰለኝና ደሳለኝ ብቻ ናፍቅሮ ይዞ ሙጥኝ ብሎ ኧረ ተው የለም ተው አይ ወንጌል በቃ ስለ አሁን ስለ ድንግል ማርያም ቅድም የጠቀስኩትን ለምሳሌ ትውልድ ሁሉ ብፅዕት ይሉኛል የሚለውን ነገር ጠቅሰን የሉቃስ ወንጌል ምዕራፍ 1 ቁጥር 48 ብለን ከወንጌል ጠቅሰን ወንጌል እየሰበክን እያዩን ይመጡና ወንጌል ስለ ኢየሱስ ብቻ ነው፣ ስለ ኢየሱስ ሰበኩ፣ ኧረ ተው
ረተው አያስኬድምና ይሄ ከፍተኛ ህመም ነው መምህርዬ። እና እግዚአብሔር ይስጥልን ብቻ ጥሩ ስራ ነው የተሰራው። እንግዲህ ልቦና ይስጣቸው ማለት እንፈልጋለን። የቤተክርስቲያን ልጆች ደግሞ በደንብ ልንነቃ ይገባል። እና የመቀጣጠፍ የማጭበርበር እዛም ተሄዶ ለመመለስ ሲሞከር እንደዚህ በሰል ያለ ሰው ሲገባ የማባረር ደግሞ በተወሰነ መልኩ የሚደናገርላቸው ደግሞ ሲያገኙ ደግሞ በቃ የሌለ ሲያደናግሩ የመዋል አይነት ነገር ስላለ ጥንቃቄ እናድርግ። ምመና ላለውኝ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። ቃልዎትን ያሰማልን። ፕሮቴስታንት ወንድሞቻችን ጸባቸው ከኦርቶዶክስ ጋር ሳይሆን ጸባቸው ከመንፈስ ቅዱስ ጋር እየሆነ ነው። ለምን በሉ፣ ወንጌልን ያጻፈ ምን አይነት ነገር አየን? ኦኬ፣ እቺን ርዕስ እንኳን ከጀመረን 3-4 ቀን የሐዋርያ ስራ ወንጌል አይደለም ተባልን። ይዩት ሲክዱ ምን ያህል ምንፍቅና እንዳለው ክህደት። የሐዋርያ ስራ ወንጌል አይደለም፣ የቅዱስ ጳውሎስ መልእክታት ወንጌል አይደለም፣ ትንቢተ ኢሳያስ በት የትንቢት መጽሐፍቶች ወንጌል አይደሉም። ወንጌል ያቺ አራቷ ብቻ ናት አሉ። የቷ? ማቴዎስ፣ ማርቆስ፣ ዮሐንስና ሉቃስ እነዚህ ብቻ ናቸው ወንጌል። አንድ ወንድማችን ነው ምን አለ፣ ይሄ መጽሐፍ ቅዱስ ወንጌል አይባልም፣ መጽሐፍ ነው እንጂ የሚባለው ወንጌል አይባልም። በቃ ክህደት፣ አያችሁ፣ በቃ ጭልም ያለ ክህደት። ሐዋርያ ስራ ወንጌል አይደለም ካለ አንድ ሰው ክርስቲያኑ ነው ዳንኩም እያለ የሚፎክር ማለት ነው። ሐዋርያ ስራ ወንጌል አይደለም ብሎ ከካደ የሉቃስ ወንጌል ራሱ የሚገርማችሁ፣ የሉቃስ ወንጌል ጠይቄ ሰምታችሁ ከሆነ የሉቃስ ወንጌል ወንጌል ነው ስለው ምንድን ነው ያለኝ? ወንጌል ሊሆንም ሊሆን የሚችላል ጸሐፊው ሐዋርያ አይደለም ሉቃስ ነው ይላሉ አይሉም፣ ስለዚህ ወንጌል ነው ብዬ ለመናገር ይከብደኛል። ወንጌል ተብሏል ግን እንደዚህ ነው። በቃ መቃወም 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 በቃ ዝም ብሎ መቃወም፣ መጃጃ እለዋለሁ እኔ ዝም ብሎ መቃወም። አያችሁ፣ ወንጌል ወንጌል ያጻፈ የሰጠ ማን ነው? ራሱ እግዚአብሔር መንፈስ ቅዱስ። ያጻፈስ? እግዚአብሔር መንፈስ ቅዱስ ያጻፈስ? ስለዚህ መንፈስ ቅዱስ ስለ ድንግል ማርያም ክብር ጽፎልናል። ስለ ድንግል ማርያም ክብር እናገራለን። መንፈስ ቅዱስ ኢየሱስ ቅድም ኦኬ፣ ለምሳሌ ቅድም እናያችሁ ፕሮቴስታንቱ የሚያንቃቸው ከድንግል ማርያም ከስጋዋ ስጋ ከደሟ ደም ነሷል። በቃ አይን መፍጠጥ፣ መናደድ፣ መበሳጨት ድንግል ማርያም ከድንግል ማርያም ስጋዋ ከስጋዋ ስጋ ከደሟ ደም ነስቷ ሲባል አይ እንደዛ አላደረገም፣ ዘር ነው የተካፈለው። አያችሁ፣ ለምን የወንጌሉ አንኳር ይሄ ነው። ምስራች ነው፣ ሰው መሆኑ ነው። ሰው ሆነ ስንል ከስጋዋ ስጋ ከደሟ ደም ነሳ እያልን እኮ ነው። ምስራቹ ከዚህ ነው የሚጀምረው። ማናት እናቱ? ድንግል ማርያም። ጴንጤዎቹ ጋርስ ክርስቶስ ከስጋዋ ስጋ ነስቷል አልነሳም? ድብድብ አጠገቤ እንዳደርስ ይባባላሉ። ከስጋዋ ስጋ አልነሳም የምትል አንተ አጠገቤ እንዳደርስ ይባላሉ። ከዛ ደግሞ ከስጋዋ ስጋ አልነሳም፣ ቅድም እንዳያችሁት ዘር ነው የተካፈለው፣ ኤክስ እና ዋይ ነው የሚባል እንዴ? ገና እኮ እናንተን እኮ የትኛውን ኢየሱስ እየጠየቅናችሁ እኮ ነው። የትኛውን ኢየሱስ ነው ብቻ የምትሉት? ከድንግል ማርያም ስጋ ያልነሳውን? ከደሟ ደም ያልነሳውን? ቅድም አልሰማችሁትም? ከስጋዋን ነስቶ ሳይሆን ፈጥሯት ነው ያለው። ፈጥሮት ነው ስጋውን ያለው። ሰምታችሁታል? ስጋዋን ፈጥሮት ነው ያለው። ይህም ጴንጤ ነው። ይህም ሙሉ ወንጌል ነው። ቅድም እንደሰማችሁ የትኛው ኢየሱስ? አንድ ኢየሱስ የላችሁ። ስለዚህ እኔ በጣም ያሳፍራል እኮ መታችሁ እኛ ጋር ኢየሱስ ብቻ። የትኛውን ኢየሱስ አየናችሁ እኮ ብዙ ኢየሱስ እንዳላችሁ። የትኛውን ኢየሱስ? መጽሐፍ ቅዱስን ካዳችሁ፣ ሐዋርያ ስራን ካዳችሁ፣ የቅዱስ ጳውሎስ መልእክትን ካዳችሁ፣ የሉቃስ ወንጌልም ተካደ፣ ወንጌል አይደለም ተባለ፣ ከስጋዋ ስጋ ከደሟ ደም የሚለውም ተካደ እና እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁ። እሺ፣ ይኸው ሶሲኮ አካም ሶሲ ሶሲ እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ይብዛ። እግዚአብሔር ይመስገን፣ ክብር ይስፋ። አለን አለን። ሀሳብ አለሽ? እየጠቀለልን ነው። በቃ እሺ፣ ሀሳብ ሰጥቶ እንጨርሳለን። ሀሳብ አለሽ ሶሲኮ? አይ ብዙም ሀሳብ የለኝም። እግዚአብሔር አምላክ ጸጋውን ያብዛላችሁ። እኔም ብዙ እየተማርኩ ነው። ዲያቆን በተለይ ፕሮቴስታንቶች ላይ ውይይት ከጀመሩ 2 ዓመት ይመስለኛል። አሁን 2 ዓመት እየሞሉ ነው እና ከዚህም በፊት ካስታወሱ ለረጅም ጊዜ ቴሌግራም ላይ ሙስሊሞች ላይ ስንወያይ ከነሱ ጋር ተቀላቅለን እናወራ ነበር ኦርቶዶክሳውያን እና
እነሱ ክርስቲያን ስለተባሉ ብቻ ሐዋርያት ነቢያት ላይ የተመሰረቱ ይመስሉ ነበረና ነገር ግን አስተምሯቸው ፍጹም ስህተት እንደሆነ ነው የተረዳሁት። በተለይ በሳቸው በኩል በዳቆን መዝሙረ ያሬድ በኩል በጣም እግዚአብሔርን በጣም ነው የማመሰግነው። እኔ በጣም ነው የተማርኩት ኦርቶዶክስ ልዩ ህይወት እንደሆነች የሐዋርያት እና የነቢያት አስተምሮ ላይ እንደቆመች እሷ ብቻ እውነት እንደሆነች ነው የተረዳሁት። እነሱን አሁን ከሙስሊም ጋር አንድ እንደሆኑ በቃ እነሱንና እስልምናን አለየም። እኔ ፍጹም ጥላቻ ነው ያለባቸው ኦርቶዶክስ ላይ፣ ቅዱሳን ላይ፣ ድንግል ማርያም ላይ። እነሱ የሚያስተምሩት ወንጌል ራሱ ፍጹም የተለየ ነው። ከዚህም በፊት ከነሱ ጋር አንድ ላይ ሆነን እስልምና ላይ ስናወራበት የነበረ ዘመናት ከ5 ዓመት በላይ ነው። ኦፍኮርስ ከ5 ዓመት በላይ ቴሌግራም ላይ በጣም ትልቅ ግሩፕ ነበረ። እዛ ላይ ሆነን እናወራ ነበረ እና እሱ ሁሉ ስህተት እንደሆነ ነው የተረዳሁት። እና እግዚአብሔር እድሜና ጤና ይስጥልኝ መምህር፣ በጣም ነው የማመሰግነው። የምር ይሄን ስል እምባ ያነቀኝ ከልቤ ነው። ለምን ፍጹም ስህተት ነው። በቃ ይህን የፕሮቴስታንት አስተምሮ እና የእስልምና አስተምሮ አንድ እንደሆነ መሰረት እንደሌላቸው ነው የተረዳሁት። ኦርቶዶክሳዊያን ደግሞ በዚህ አጋጣሚ አንብቡ፣ ተማሩ፣ ትምህርትም ተከታተሉ። ከተማራችሁ ካነበባችሁ ሙሉ ሰው ነው የምትሆኑት። ኦርቶዶክስ ልዩ እንደሆነች ነው የምትረዱት። ማንም እምነታችሁ ላይ ነገረ ክርስቶስ ላይ፣ ምስጢረ ስጋዌ ላይ፣ ምስጢረ ስላሴ ላይ፣ ምስጢረ ቁርባን ላይ ምንም ቢያወራ ምናፍቅ የሚሆን ሙስሊም ቢያወራ ምንም አይመስላችሁም። በቃ ድንጋይ ላይ ውሃ እንደፈሰሰ ነው እላያችሁ ላይ የሚያልፈው። እንደዚህ ለመሆን መማር ማንበብ ያስፈልገናል። ሁላችንም እናንብብ እላለሁ። በጣም ነው የማመሰግነው እድሉ ስለሰጡኝ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። አሜን አሜን። እሺ ሶስዬ፣ እግዚአብሔር ይስጥልም። አንቺ በርችልን። እስልምናው ላይ በተለይ የስላሴን አምላክነት፣ ጌትነት፣ አካል፣ ሶስት አካል፣ ሶስት ግብ፣ ሶስት ስም የሚለውን እየመሰከረች እስልምናው ላይ የምትጋታችን ናት። የክርስቶስን አምላክነት፣ ጌትነት፣ ፈጣሪነት የምትመሰክር ድንቀታችን ናት። አበረታቷ፣ በጸሎት አስቧት። እሺ፣ ስለዚህ ሶሲ እኮ እንዳለቻችሁ ለምሳሌ በእስልምናው አላህ አስቀድሞ ወደ ገነት ወደ ጀነት የሚያስገባቸውን ወደ ጀሃነም የሚያስገባቸውን ወስላ መርጧል ይባላል። ይህን ትምህርት የት አገኛችሁት? ፕሮቴስታንት አገኛችሁት? ፕሮቴስታንት ውስጥ መጣ የናማን የካልቪኒዝም ትምህርት። እዚሁ ጌታን ተቀበሉ አንድ ላይ ሆኖ ሆይ ሆይ ሲሪ ነው ልሳ ምናምን ተብሎ መንፈስ ቅዱስ ተብሎ ከዛስ ኢየሱስ የዛ ኢየሱስ ግን ሲገለጥ ግን የእስልምና ትምህርት ሆኖ ቁጭ አለ ማለት ነው። መጽሐፍ ቅዱስን የያዘ ሙስሊም ሆኑ ማለት ነው። መጽሐፍ ቅዱስ ኢየሱስ የሚል ሙስሊም ሆኑ ማለት ነው። ምክንያቱም አስቀድሞ መርጧል የሚለው የእስልምና ፊት ለፊት ያለ ትምህርት እንዳይድኑ አጣሟል፣ እንዳይድኑ ልቦናቸውን ጆራቸውን አሳውራል አይደል የሚለው የካልቪኒዝም ትምህርት ሲመሰክሯል ነበር በአንደበታቸው። ጴንጤዎቹ ሁሉም አይደሉም፣ ግን የጴንጤው ክፍል ይሄ አለ። ስለዚህ የየራሳቸው ኢየሱስ የየራሳቸው ክርስቶስ አለ ማለት ነው። ሰው በደንብ ልትረዱ አንብቡ። ኢትዮጵያን ኦርቶዶክስ ክርስቲያን እህትና ወንድሞቻችን በተለይ ያ ወደኋላ ሄዳችሁ ሐዋርያቱ ምን አስተማሩ፣ የሐዋርያቱ ተከታዮች ደግሞ ምን አስተማሩ የሚለውን በደንብ ካያችሁ ከጴንጤ ተጣ ሮጣችሁ ነው የምትወጡት። ምን እያደረኩ ነበር ነው የምትወጡት? ለምን የቀደሙ አባቶቻችን ያስተማሩ ትምህርት ጴንጤ ጋር የለም። ኦኬ፣ ኒቅያ ጉባኤ፣ ቁስጥንጥንያ፣ ኤፌሶ፣ እነዚህ ሶስቱን ኦኬ፣ እነዚህ ሶስቱን ጉባኤ ብታዩ ኦርቶዶክሳዊ ትምህርት ነው የምታገኙት። እዚህ ውስጥ ጠቅላላ የጴንጤ ትምህርት የለም፣ እዚህ ውስጥ የለም። ለምሳሌ የኃጢአትን ስርየት በምትሰጥ በአንዲት ጥምቀት እናምናለን የሚለው ሁለተኛው ጉባኤ ላይ አባቶቻችን የነገሩን ነው። ኦኬ፣ በአንዲት ጥምቀት እናምናለን፣ ኃጢአትን ስርየት በምትሰጥ በአንዲት ጥምቀት እናምናለን። ድንግል ማርያም ወላዲተ አምላክ እንደምትባል የነገሩን እዛ ነው ትምህርቱን የነገሩን። ስላቸው አዲስ ትምህርት ሳይሆን መናፍቁን ያሳምኑት ማለት ነው። ሲክድ አይደለችም ሲል ናት ብለው መንፈስ ቅዱስ እሱ ነው ክርስቶስ አምላክ አይደለም ወላም ድንግል ማርያም የወለደችው አምላክ አይደለም፣ ከጊዜ በኋላ አምላክ የሆነው ሲል ወላዲት አምላክ አምላክ ናት፣ ወላዲት አምላክ የአምላክ እናት ናት፣ ወላዲት አምላክ የፈጣሪ እናት ናት የሚለውን አስረግጠው ገልጠው መንፍቅናን አሳፍረው። እሺ፣ ዛሬ ስጴንጤው ጋር ነው ወላዲት አምላክ የአምላክ እናት አትባልም። ውዝግቡን ይዩት።
ድንግል ማርያም የእግዚአብሔር እናት አትባልም። ውዝግቡን ይዩት። ድንግል ማርያም ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነስቷል። ሃይማኖት አበው እነ ቄርሎስን አንብቡ፣ ገብታችሁ እነ ኤጲፋኖስን አንብቡ፣ እነ አትናቴዎስን አንብቡ። እነዚህ እንግዲህ ፕሮቴስታንት የለም በዛ ጊዜ ያለችው ኦርቶዶክስ ካታሆሊክ ቀጥተኛ ትክክለኛ ዓለም አቀፋይት የነበረችው ያለችው። ዛሬም ድረስ እኛ ኦርቶዶክሳን ይኸው ከሁለት ሺህ ዓመት በላይ ሆነን ድንግል ማርያም ከድንግል ማርያም ኢየሱስ ክርስቶስ ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ ነሳ እንላለን። ጴንጤዎስ አልነሳም። እንደዛ ከነሳማ ድንግል ማርያም አምላክ ልትሆን ነው ብሎ ይወዛገባል። ለምን? ሉተር ነው የጀመረው። እዛ ጋር የለም፣ ወደ ኋላ ብትሄዱ የለም የለም፣ የጴንጤ ሽታውም ትምህርቱም የለም የለም። ዛሬ የሚነገው ልሳን ሻራ በራራ የለም የለም። ንጥቀት እንነጠቃለን። እንደዚህ በአራተነ መልኩ ደመና ላይ ለሶስት ዓመት እንዞራለን። እንገዛችኋለን እናንተን። የቀደሙ አባቶቻችን ትምህርት ላይ የለም። ስለ ዳግም ምጽአቱ አለ፣ የጌታ የመጨረሻው ግን መምጣት። እኔ ሶስት ዓመት ሙሉ እዞራለሁ። ምን ኮከብ ነህ እንዴ አንተ? ምን ጁፒተር ነህ? ማርስ ነህ? ምዞረንኛ ቀል ሹፈት። ስለዚህ ወደኋላ ሄዳችሁ ካነበባችሁ የአባቶቻችን ትምህርት ኦርቶዶክስ ውስጥ ታገኙታላችሁ። የቀደመችውም ኦርቶዶክስ የአሁኗም ኦርቶዶክስ። ያላነበበ ሰው ጴንጤ ይሆናል፣ እርግጠኛ ነኝ የምነግራችሁ። እኔ ጴንጤ ለምን አልሆንኩም? ስለማነብ አለቅ የአባቶቼን ትምህርት ይዤ ቁጭ ስላልኩ። ካላነበብኩኝ ግን ጴንጤ ነው የምሆነው። ስታነቡ ከጴንጤ ትወጣላችሁ። እና አንብቡ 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 አንብቡ። እሺ፣ የቀጥል ማጠቃለያ ሀሳብ አንተ ንስ ድምፅ ልኳል። እሺ፣ ሁላችሁንም በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። ሁላችሁንም እንዴት አመሻችሁ ብያለሁ። ይሰማል አይደል ያሬዴ? በጣም ደስ የሚል ርዕስ ነው። ቅድም ሚኪን እያልኩት ነበረ፣ እንደው ማን መቼና እነማን እንደመራችሁና እዚህ ላይ እንዳመጣችሁት በጣም ነው የገረመኝ። ይሄ በጣም አከርካሪያቸውን የሚሰብር ስስ ብልታቸውን የሚነካ ርዕስ ነው። በነገራችን ላይ በዚህ ርዕስ ላይ በደንብ ጠንክረን እንትን ካለን ኦልሞስት ፈራርሷል የአጋንንት ስራ። ፕሮቴስታንት አጋንንት ስራ ኦልሞስት እየፈራረሰ ነው። ለምን? ስለ ኢየሱስ ብቻ እንዳልሆነ ካወቁ ስለ ድንግል ማርያም ከዚህ በኋላ ሲሰበክና ሲወራ አይደነግጡም። እንዲያውም በፍቅር ይማረካሉ፣ ይመጣሉ ማለት ነው። ከዚህ በኋላ ስለ ቅዱሳኑ ስናወራ አይበረግጉም አንዴ ከገባቸው። አሁን ስላልገባቸው ነው እስከዛሬ። አሁን ይሄ ርዕስ ግን ወሳኝ ርዕስ ሆኗል። ወሳኝ በቃ አንጫሽቷቸዋል። በተለይ የሰሞኖቹ ርዕሶች እኔ ይገርሙኛል። በራሳቸው ጊዜ ነው ደግሞ የሚያቀብሉን። የሚገርመው ነገር በራሳቸው ጊዜ ያቀብለውን የራሳቸው ጅራፍ ራሳቸውን እየገረፈ ነው። እና በጣም እንዴት እንደሚሆኑ እያያቸዋቸው ነው። ኤኒዌይስ ለወንጌልን ክርስቶስ ራሱ ነው። በነገራችን ላይ ክርስቶስ ራሱ ሰብኮ ነው ያሳየን ወንጌልን። ቅድም አንድ ዳንኤል የሚባል ልጅ ሚኪያስ ቤት ገብቶ ጭራሽ ጠቦ ጠቦ አጥቦት ወንጌል የመስቀሉ ስራ ብቻ ነው አለን። ጭራሽ ልደቱንም ጥምቀቱንም ተወና የመስቀሉ ስራ ብቻ ነው ብሎ ንርፋል። ከዛ ከሌላኛው ፕሮቴስታንት ጋር እዛው መጋጨት ጀመሩ። እንዴት እንዲህ ትላለህ፣ እንዴት እንዲህ ትላለህ መባባል ጀመሩ እዛው። እኛ ስንስቅ ነው የዋልነው። እና ይሄ ነው መጨረሻቸው፣ ይሄ ነው። በራሳቸው ጊዜ እርስ በርሳቸው እየፈራረሱ ነው ያሉት። ወንጌሉን ክርስቶስ ራሱ ነው የሰበከልን። በእያንዳንዱ ነገር ሲወለድ ሲጠመቅ ያለውን ነገር ስታዩት እየተጨመረ ነው የመጣው። ኢቭን ስለዚች ሴት ከዚህ በኋላ ወንጌል በተሰበከበት ሁሉ ይሰበካል ብሎ ስለዚያች ሴት ነገረን እኮ። ጭራሽ ሌላ በመስቀሉ ላይ ሆኖ እኮ በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናውቀው እነኋት እናት እነሆ ልጅሽ አለ፣ ሰበከን። ወንጌል እኮ ነው ይሄ። ስለማን ነው? ስለ ዮሐንስ እና ስለ እናቱ ስለ ድንግል ማርያም እኮ ነው። የመስቀሉ ስራ፣ የመስቀሉ ትዕይንት፣ ከዚህ ውጪ ወንጌል ይሆናል? እነኋት እናት እነሆ ልጅሽ ያለውን አውጥተ ነው ወንጌል ወንጌል ነው? የማርያምን ጉዳይ የማርያምን ስም ፍቀን አውጥተ ነው ገንጥለ ነው
እንዴት ነው ሙሉ ወንጌል ምን ነውስ ወንጌላው ያንን የሚሉትስ እንዴት ነው የመጀመሪያው ጃንደረባው ኢትዮጵያዊ ጃንደረባ በሐዋርያ ሥራ ምዕራፍ 8 ላይ ምናገኘው ቁጥር 29 ላይ የማን ነበር መጽሐፍ ሲያነብ የነበረው ፊልጶስ ያገኘው ኢሳይያስን እኮ ነው ያነበበው እንዴ ድንግል በድንግልና ተጸንሳለች እኮ ነው ያነበበው ከዛስ ፊልጶስ ስለዚህ አስለትን ቢቱ አወራለት ተረጎመለት ነገረው ሰበከው ከዚያም ክርስቲናን ይዞ መጣ ከዚያም ተጠመቀ ይሄም ወንጌል አይደለም ዋናው ጉዳይ በጣም ነው በጣም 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 ነው የሚገርሙት እስከዛሬ አለን ያሉት ነገር ሁሉ ባዶ እየቀሩ እንደሆነ ያወቁት ነው የቆጡን አውርድ ብላይ በብቷን ጣለች ሆኖባቸዋል ነገር ዓለም ሁሉ በቃ እነሱ ሌላ እዚህ ገርል ምናምናም ይሞነጫጭራሉ ጭራሽ ለካ ወንጌል ያልነው ሁሉ ባዶ ነው ይያሉ ነው ለካ ኢየሱስ ምንለው ሁሉ ሳይገባን ነው ይያሉ ነው በነገራችን ላይ ኢየሱስ ጌታ ነው የምትሉን ሰዎች የጌቶች ጌታ ነው ምንላችሁኛ ደሙ የጌቶች ጌታ ነው ይገርማቸዋል ኢየሱስ ክርስቶስ የነገስታት ንጉስ ነው ያማልክት አምላክ ነው አምላክ ነው እንደዚህ ነው ማለት ጠርተን ማንጠግበው ጠርተን ማንጠግበው ስም ቢኖር የኢየሱስን ስም ነው እኮ ቅዳሴያችንም ይሄ ነው ውዳሴያችንም ይሄ ነው ኪዳናችንም ይሄ ነው ጠርተን ማንጠግበው እንደሆነ በዜማ ሁሉ ነው ምንለው የኢየሱስን ስም ስምከጡም እኮ ነው ምንለው በእናንተ ቤት በቃ ኢየሱስ ጌታ ነው ብላችሁ ለማናቀው የነገራችሁ ነው አረ የጌቶች ጌታ ነው አረ የንጉሶች ንጉስ ነው አረ ስሙ የሚጣፍጥ ነው ጠርተነው ማንጠግበው ስለዚህ ያልናችሁ ያለነው ስለ ማርያም ሲወራ ስለ ቅዱሳኑ ስናወራ አትደንግጡ ማርያም ያልነው ኢየሱስን ስለወለደች ነው ወላዲተ አምላክ ስለሆነች ነው የተለየ እንትን ልክ የሆነ ነገር ያለባችሁ ምን አድርጋችሁ ነው አለ ቀድም አንድ ፕሮቴስታንት ራሱ ገብቶ ለራሳቸው ምን እንዳላቸው ታቃል ግን ማርያም ምን አደረገቻቸው አለ የሆነ ፕሮቴስታንት ገብቶ እኔ በጣም ነው የሚገርመኝ ምን አርጋቸው ነው ግን ይሄን ያክል አለ ራሱ ፕሮቴስታንቱ ግን ምን አርጋችሁ ነው እንደው በግል በድላችሁ አለች ንብረታችሁ ምናምን ማርያም ወስዳችሁባችኋለች ምን እንበላችሁ ከዚህ ላይ ማርያምን ስናነሳ ክርስቶስን ነው ምን ከስለወለደች ነው ምክንያታችን እሱ ነው ቀስተ ደመናችን ስለሆነች ነው ዝናቢያ የነባት ስለሆነች ነው ፊደላችን ስለሆነች ነው ወንጌል ስለወለደች ነው ሰማያችን ስለሆነች ነው ፀሐይ ስለወለደች ነው ስለ ፀሐዩ ስንልኮ ነው ሰማይቷን ምናደንቅ ምናመሰግን ምናገናት ስለ ህብስቱ ስንልኮ ነው መሶቧን ምናሽሞ ነው ምናት ህብስት የተገኘባት ሰማያዊ ህብስት የተገኘችባት እኮ አንዲቷ መሶብ እኮ እሷ ነች አንዲቷ መሶብ እንዴት አይደንቃችሁም እንዴት አይገርማችሁም በቃ ስለ ህብስቱ ስናወራ እኮ ስለ መሶብ ማውራታችን ግድ ነው እናንተ እንዴት ስለ መሶብ ሳናወራ ስለ ህብስቱ እናወራለን ህብስቱን የታገኘ ነው መሶብ ውስጥ የትም ተጥሎ ነው እንዲያገኛችሁት ወላጅ አልባ ነው ወይ አለ ቢኒያም ቀደም ቢኒያም ሽቴ የነሱ ኢየሱስ ወላጅ አልባ ነው አለ ወላጅ እኮ አለው 9 ወር ከ5 ቀን በማይጸነው አቆ የተሸከመች ወላጅ አለው እንዴት ብቻ ነው ትላላችሁ እንዴት መናት አስቀራላችሁ ታሳዝናላችሁ በጣም ተመለሱ ፕሊዝ ተመለሱ አንለቃችሁ እናንተን ሳይሆን እላያችሁ ላይ ያለውን አጋንንት አንለቀው አንለቀውም ካላችሁ ላይ ሳይወርድ የያዝነው ርስ ቆንጆ ነው እንበርታ በነገራችን ላይ አሁንም ያ መጥፎ ሰይጣን አላረፈ እርስ በርሳቸው አሁን ምን የሚል ነገር ይዘዋል መሰላችሁ በየፕሮፋይሎቻቸው አንዳንዴ ስናያቸው ይወደቀ ይነሳል የሳተ ይመለሳል ምናምን የሚል ደግሞ ዜማ ጀምረዋል አሁን ዛሬ ያየሁት ነው ነቀለሜ ጋር እቺ ምን እንደሆነች ታቃላችሁ አሁን ይታረቃሉ ማለት ነው ነገ ከነገ ወዲያ ታረቅን ዋናውን ኢሴንሻል የሆነውን ክርስቶስን ተለያይተውበታል ግን ተቀባብተው ልዩነታችን ውበታችን ነው ይላል ሚኪ ብለው እንደ ቤርበረሰብ ነገ ይመጣሉ
በቃፈር ከድሜ በልቷል እነሱ ጋር ክርስቶስ አንዴ አንዱ ለዓለም ተሰቅሏል አንዱ ደግሞ ለብቻ የተሰቀለልኛል የተመረጡትን ብቻ አድኗል ብሏል ሌላኛው ለዓለም ነው ይዳነ በጣም ተለያይቷል በክርስቶስ ግን ነገ እኛን ለመሳደብ ኦርቶዶክስን ለመክሰስ አንድ ሆኖ ይመጣሉ ምን አለበሉኝ እናያቸዋለን አንድ ላይ የፎቶ ፖለቲካ ይሰራሉ ከዛ በቃ ለነሱ የነሱ ሳይሆን በእውነት የሚከተሉ ሰዎች ህይወት ምንም አይመስላቸው ስለዚህ ራሳችን ቆንጆ ነው ያሬድ ያበዛውባችሁ በጣም ጥሩ ነው እንቀጥል እንበርታ ጥሩ አከርካሪ ተይዟል አመሰግናለሁላችሁንም ክብር ያድልልኝ ደናደር እሺ መልካም እናመሰግናለን በጣም ራሱን አንቀይርም ኢቭን ስለ ንጥቀታችሁም ገና አላወቃችሁ አንዳንድ ምስኪን ፕሮቴስታንቶች አራት ንጥቀት እንዳለም አታቁም ንጥቀት የሚለውን ትምህርት ደግሞ አንድ ግራ የገባት ምስኪን ሴት እንደጀመረችው እሱ ላስነብባችሁና ሴቭ ሚ ሐሳብ ሰጥተን ጨርሳለን ኦኬ እሺ ይሄው እዚህ ጋር ተገቡና ማናችሁም በአሁን ሰዓት እጃችሁ ላይ ስልክ አለ ይሁት who started the teaching of rapture ብላችሁ ስለ ንጥቀት ማን የጀመረው የንጥቀት ትምህርት ማን ጀመረ ስትሉ ጳውሎስ ያመጣላችሁ ሐዋርያት ማንም አይመጣም ማን ይመጣ መሰላችሁ ጃን ኔልሰን ደርቢ የሚባል ይመጣላችኋል ይሄ ሰውዬ ይመጣላችኋል ፏያለ ይሄ ሰው ይመጣላችኋል ኦኬ ከዛ ምን ይላችኋል ኦኬ the rapture teaching የንጥቀት ትምህርት is generally credited to Jan Nelson Derby kazi ehe saw lezi saw buzu gize yesetwal ehe now yastemaro tablo ehe no yejemero tablo yitamnal weim credit yesetwal ibalal meche 19 century 19 century le malat na theology anno yo theology anno however ilal however it seems to have first come from prophetic vision ነገር ግን የመጀመሪያው ግን የጥንትቀት ትምህርት ግን መነሻው ምንድነው ይላል prophetic vision ትንቢታዊ ሆነ ወይ ነብያዊ ሆነ ራእይ prophetic vision ነው ይላል መነሻው በማ በጳውሎስ ይላል በሐዋርያት ይላል አይልም በነ ቄርሎስ በነ ኤጲፋኖስ ይላል በነ ዮሐንስ በነ ሉቃስ በነ ማቴዎስ አይልም ለማን ለመሰላችሁ በማርግሬት ማርግሬት ማግዳላ በመተባ ሴትዮ ያው ማርጋሬት ማክና በመጥባሴት ይየው a woman in 1830 በ1830 who was a part of the cult group the Aryan Vegas ይባላሉ የcult group ነበር የሆነ movement ነበር while having an emotional experience ላልዩት በጣም በቃ እንት ነበር ይሄ ጭንቀት ውስጥ ነበረች በቃ ተጨናነቅ ነበር emotion ውስጥ ነበረች እ የኢሞሽን መውጣት ሞራል ተፈጽሞባታል ያው ማርግሬት ያው ማክዶናልድ ይባላል ማለት ነው ስማቸው ባይ ዘ ዌይ ማክዶናልድ የምግብ ስም እንዳይመስላችሁ ማክዶናልድ የባለቤቱ የማክዶናልድ የሳንድዊቹ ስም ነው የባለቤቱ ስም ነው እናንተ ሳንድዊች መስላችሁ ከሆነ እንዳትወረዱ ማክዶናልድ ይባላል የሰው ስም ነው ኤኒዌይስ ያው ኢሞሽናል ኤክስፒሪየንስ አጋጠማት በቃ ሆርሞኖቿ ሲዛቡ you know በቃ ጭንቀት ላይ ስትሆን በቃ ሙድ ላይ ስትሆን ስትበሳጭ በቃም ጭንቀት ላይ ያለሽ ያመጣችሁ ለምን ምን አመጣችሁ through a mingled prophecy and vision or breakdown በቃ በጣም የሆነ depression ውስጥ ነበር ጭንቀት ውስጥ ነበረች ትበሳጭ ነበር በራሷ ህይወት ማለት ከዛ አንድ ቀን ቅዠት አቃዣት ይሄው vision ላይ ታየኛለች የሆነ ምስቅልቅል ያለ ላይ ታየኛለች እና ምን አለች እንደልክ ያውን ፕሮቴስታንት እንደሚያረጋው ምን አለች ያው the power of holy spirit አለች እና ቁጭ አለች የመንፈስ ቅዱስ ኃይል የመንፈስ ቅዱስ ጸጋ ይሄን ገለጠልኝ አለች እቻሽዋፊ ያው she came up with this ይላል ያው በ1830 Margaret Magdalene በመጥባሴት ነው ከዛ ማን ተቀበለ ጃን ኔልሰን ደርቢ የሚባለው ሰው ደግሞ በደም ተቀብሎ አስፋፋው ማለት ነው። ይሄን የፕሮቴስታንቶቹ ራሳቸው ስኮላር ያምናሉ። ራሳቸው የፕሮቴስታንትን አነሳስ ከሉተር ሉተር እንኳን እንጠቃለው የሚል ትምህርት አላስተማረም። ካለ እስቱን ሉተር እንጠቃለው እወሰዳለው ብሎ ያስተማረ ካለ እኔ አላነበብኩ። ራፕቸር ካስተማረ ሉተር ይስቱን መስራቻቸው እና
ይሄን ራፕቸርም ገና ጠይቃቸዋለሁ፣ ብዙ ነገር ጠይቃቸዋለሁ። ኦኬ ይኸው እዚህ ጋር ዘ ራፕቸር ኤ ፖፑላር በት ፎልስ ዶክትሪን፣ የታወቀ ግን የውሸት ትምህርት ይለዋል። ያው እንዲሁም ዘ ብለስድ ሆፕ የተባረከው ተስፋችን ይሉታል ጴንጤዎቹ፣ የተባረከው ተስፋችን እ ያው ሳድሊ ይላል ሳድሊ ሞር ሆክስ ዛን ሆፕ፣ ውሸት የሆነ ዝም ብሎ ግን ተስፋ ብቻ የሆነ ምን ንጥቀት። ከዛ ደግሞ ያው አራት አይነት ንጥቀት እንዳለ ይመጣላቸዋል። ያው ይሁት ኦሪጂን ኦፍ ራፕቸር ብሎ ያው ጆን ኔልሰን ይሁት በ19 ሴንቸሪ ያው። ስለዚህ ወደ ጥንት ወደ አባቶቻችን ሐዋርያት ትምህርት ተመለሱ። ከዛ በኋላ ትክክለኛውን ትምህርት ታገኛላችሁ። የትም አትነጠቁ፣ የትም አትሄዱም። እውነቴን ነው የምላችሁ። ይሄው እንነጠቃለን ያላችሁን ሰዎች አላችሁ፣ ጎበዞች ናችሁ። ደግሞ ታብታብ እያደረጋችሁ መኖራችሁን ታስታውሱናላችሁ፣ ጊፍትን ትሰጣላችሁ፣ አንዳንዴም ትሰርቡናላችሁ፣ ግን አላችሁ። ህይወት እንነጠቃለሁ ብላችኋል አላችሁ። አራት አይነት ንጥቀት የሚያደርግላችሁ የትኛው ክርስቶስ ነው? ይሄን ራሱ የሚቀጥለው አጀንዳ ይሄ ነው። ተዘጋጁበት። ነገሯቸው ለኔርሚያስ ሌሎቹ አራት አይነት ንጥቀት አለ አስተምሩን በሏቸው። እኛ ጉዱን ከማውጣታችን በፊት አራት አይነት ንጥቀቱን ከማሳያችን በፊት ጴንጤዎቹ አራት አይነት ንጥቀት ከአንድ ሺህ ዓመት በኋላ ከአንድ ሺህ ዓመት በፊት ሶስት ዓመት ተኩል ላይ አየር ላይ እንሳፈፋለን ለሶስት ዓመት ተኩል። እነዚህን ሁሉ በደንብ ከነ መጽሐፋችሁ ከነ ዶክትሪናችሁ ከነ ፓስተሮቻችሁ እያመጣ እናሳያችኋለን። የዛን ሰዓት ተሳዩናላችሁ። ተነጥቃችሁ ነው የምትሄዱት። እሱን ሳዩናላችሁ። የሚቀጥለው አጀንዳ ይሄ ነው። አራት አይነት ክርስቶስ የሚነጥቃችሁ እንዳለ ማሳየት ማለት ነው። ስለዚህ የትኛው ክርስቶስ? አንድ ክርስቶስ ላላችሁ ግን ሺህ ክርስቶስ እንዳላችሁ እናሳያለን። ይህን ያስቀድማችሁ ንገሯቸው፣ በኋላ ደግሞ እንትን እንዳትሉ። እሺ ሴሚ ሀሳብ ካለ ያንተ እንስማና ጨርሰናል። ኦኬ ሬዱ፣ በአጭሩ ያው ለማመስገን ያህል ነው። ትላንትናም በውይይት ላይ ቀኑ ሙሉ ስምህን ሲያነሱ ነበረ። ያው ያ ኤርሚያስ ነው አለቃቸው። ቀኑ ሙሉ ስምህን እያነሳ እያለ አንተ እነሱ ቤት ሄደ ከእሱ ጋር ለመወያየት ነበር የፈለከው። እዛ አጠገባቸው ስትደርስ በጣም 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 በሚያሳፍር ሁኔታ እሱ ሸሽቶ አጋልጦ የሰጠ ለዛኛው አብሮት ቀን ሙሉ ለሚውለው ለብሩክ ነበር። ብሩክም የተናገረውን ነገር ሰምተናል፣ ሁሉን ነገር አይተናል። ላለመመለስ የሚያደርገውን ጥረት እና ከወጣም በኋላ አላማቸው የነበረው ከአንተ ግድፈትን የቃላት ግድፈትን ነበር የሚጠብቁት። እና እንደውም ሪከርድ ያደረጋችሁ ካለ ስለ ጉንዱሾች ብሏል እንደዚህ እያለ በተጣመመ ሁኔታ ሁሉ እዛ ያሉትን ሲያጃጅል ነበር። እንደዚህ አይነት ስራ ነው የሚሰሩት፣ በጣም የሚያስጠሉ ናቸው። ከዛ በፊት ግን ኤርሚያስ የሚባለው ሰውዬ ድንግል ማርያምን በእውነት ነው የምልህ በሚያስጠላ ሁኔታ ሲሰድባት ነበር። በጣም የሚቀፍ እንደው መስማትም ራሱ ለምንሰማው ራሱ ንስሐ መግባት አለብን። እና ምን አይነት ፕሮቴስታንቶች ናቸው እሱን እየሰሙት የማይገስጹት? ትልቅ ሰው የሚባለው በዓለማዊ ትምህርት ተምሬያለሁ የሚባለው ዶክተር ተብዬው ራሱ እዛ ሲናገር እንዴት አይገስጸው? በጣም የሚያሳፍር ረጅም ሰዓት አሜት አሉባልታ ሲያወሩ፣ እንደው አንዳንዶች ቀድተውት ሊሆን ይችላል፣ ግን ለትውልድም አይደለም ለማንም የማይጠቅም ነው። ሕፃናት ፊቶቹ ነው እንደዚህ አይነት ብልግና ወሬ ሲያወራ የነበረው። ልጆቹ ፊት ልጆቹን አስቀምጦ ነገ ይህንም ቪዲዮ የሚሰሙት የእሱ ልጆች ናቸው። በምን አይነት ሁኔታ ነው አባቴ ነው ወይ የሚቀበሉት ብለው የሚቀበሉት? እና በጣም አሳፋሪ አሳፋሪ ንግግር ነው የሚናገሩት። አንተም በምታደርገው ነገር ሁልጊዜ ስምን ከማንሳት ከማንቋሸሽ በስተቀር ፊት ለፊት ስትገጥማቸው ምን እንደሚሆኑ አይተናል። እግዚአብሔር ያክብርልኝ። ዛሬም አይተናቸዋል ምን አይነት ሰዎች እንደሆነ። እኔ በዚህ አጋጣሚ መልእክት የማስተላልፈው ፕሮቴስታንቶች፣ እነዚህ ሰዎች እናንተን ይወክላሉ ወይ ጠይቁ። ከኦርቶዶክሳውያንስ ምን አይነት ትምህርት እያገኛችሁ ነው? ወደ ልባችሁ ተመለሱ። ከእግዚአብሔር ጋር እንደዚህ አይነት ጨዋታ አትጫወቱ ነው የምለው። እግዚአብሔር ያክብርልኝ። እስካሁን ስለነበረን ነገር አመሰግናለሁ። እሺ መልካም፣ እናመሰግናለን። ውይይቱን የተከታተለ ሰው ተከታትሎታል። ምንም በቂ ነው፣ ምንም ብዙ እንትን ማለት አያስፈልግም። እኔ ከመምጣት በፊት የነበረው እኔ ላይ የነበረው ውርጅብኝ፣ ከዛ ስመጣ ደግሞ የነበረውን አይታችኋል። አንተ እንደዚህ ኮሆስት፣ አንተ ቀጥል፣ ከኤርሚያስ ጋር ላውራ፣ ለምንድን ከኤርሚያስ ጋር ማውራት የፈለግከው? በቃ መመሰቃቀል። ከዛ ደግሞ ሲጀመር ደግሞ አይታችሁታል፣ መረበሽ መረበሽ፣ መልስ አልመልስም፣ መልስ አልመልስም።
እና በቃ ውሸት ነው ምንም እንትን የለውም ዋናው ነው የገባውት እነት ይሄ እንደሚሆን አቋዋለሁ ግን እስቲ እንኒ ደግሞ በሚለውና ምንም ማሰኛ ስራችን እንሰራለን ችግር የለውም የሚበሳጭ ይበሳጭ የሚቆጣ ይቆጣ አይኑ የሚፈጣ አይኑ ይፍጠጥ እኔ ምን ቸገረኝ እኔ ትምርታችሁን ያወጣው ያንዳንዱ ትምርት ያወጣው የተላየዩስ እንዳላችሁ ብቻ የምትሉት ትምርት ውሸት እንደሆነ ምንፍቅና እንደሆነ ዘመናት ውስጥ ታጨረብሩበት የነበረው እንደሆነ ላሳያለሁ ከኔ የምትጠብቀው ያለው ፐርሰናል ላይፍ አለና ምን አገባኝ እንደ ኤርሚያስ ወርጄ እናምን ይሄ ሱሪና ሶልቄ ነው ቀሚስ እኔ ሱሪና ቀሚስ ጋር ምን እንዳለው አላቅ ሱሪና ሶልቄ ነው ቀሚስና ሶልቄ ቀሚስና አስገልብየሽም ይል የዝም ብሎ የመንደር አይነት የባልቴቶሪ አላውራ አይጠቅመንም ትምህርታችሁን ግን በጣም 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 ነው የምጸየፈው የትምህርታችሁን አውጧል ውሸታምነታችሁን ልዩ ልዩ ክርስቶስ እንዳላችሁ የየራሳችሁ ክርስቶስ እንዳላችሁ የየራሳችሁ አራተ ንጥቀት የሚሰጥ ክርስቶስ እንዳላችሁ የሚመላለስ ክርስቶስ እንዳላችሁ እ ከድንግል ማርያም ስጋ ያነሳ ክርስቶስ እንዳላችሁ እ አስቀድሞ ለተመረጡት ብቻ የሞተ ክርስቶስ እንዳላችሁ ትምርታችሁ ላውጣለሁ እሱ ይሳደብ ምንም ችግር የለብኝም ምንም ጁሉ ያሬድ ይበል ምንድነው አሉ ብዙ የሚሳደው ስደባል አይቻለሁ እሱ ዝም ብሎ ነው ኤርሚያስ ምስኪን ነው እንዲህ ካላለ ልጆቹንም አይጦርም መሳደብ አለበት ጊፍት ማግኘት አለበት ሶ እሱ ይሳደብ እኛ ግን ትምርታችሁን እንተቻለን እሱ ይሳደብ ችግር የለውም እሺ ስፒሮስዬ ሐሳብ አንተን አክብሬን ያስገባው ከዚያ ይብቃል ረጅም ሰዓት ተቀመጥኩ አይ ዝጋው ዝጋው ብዙም ስላለ እንደ ሰላም ለማለት ነውና ብዙም እንትን ግለሰብ ላይ እንትን አትበሉ ለምን ፕሮቴስታንቶች ኤርሚያስ ብቻ አይደለም ነገ ከነገ ወዲያ ከኤርሚያስ የባሰ ነው የሚመጣው ስታስተውሱ ፓስተር ዳዊትን ታስተውሳላችሁ ፓስተር ዳዊት በኤርሚያስ ፊት ቢታይ ጸባኛ ነው ትውልዱ እየተቀየረ ሲመጣ ምንድነው እና ኤርሚያስን ይያየ የባሰ ጥላቻ የባሰ ይሆነ ነው የሚመጣው ነገ ከነዲ ኮዲያ እንደውም ኤርሚያስ ምንም አላለም እንላለን ትውልዱን እየባሰ ነው የሚመጣው የሚገርመው ነገር ኦርቶዶክስ ይወጡት ናቸው ኦርቶዶክስን በጣም የሚጠሉት ሌሎቹን ይው ለኦርቶዶክስ ያላቸውን ክብር አብሶ ብሩክ የሚባለውማ በቃ እንዴት ነው ለውትድርና የሰለጠነ ነው የሚመስለው ኦርቶዶክስ አሁን በቅርብ ነው ኮጣው በቃ ኦርቶዶክስን ተዋጋ ብሎ ያሰለጠኑት ነው የሚመስለው 24 ሰዓት ስለ ኦርቶዶክስ ነው የሚያወራው ችግር የለም ያወራ የራሱ ጉዳይ ነው እኛ ምንም አያገባንም ግን እንደዚህ አይነት ሰው ነው ፕሮቴስታንቶች እንትም የሚፈልጉት እስቲ አንድ ሰው ወንገንን ቁጭ ብሎ እንትን ይበል 10 ሰው አይከታተላቸውም ኦርቶዶክስን ከሰደቡ ግን ብዙ ሰው ይከተላቸዋል ሰው እንደውም ፓስተሮቹን ካያችሁ በቃ ብዙ ይሳብኩና ሳይሰሙ ሲቀር መጥተው ድንግል ማርያምን ገድላትን የሆነ ነገር በቃ ኦርቶዶክስን ይናገራሉ ከዛ ግልብጥ ብለው ሚቃወሙቸው ራሱ እነዚህ ሐሰተኛ ናቸው እንኳን ሚሏቸው ግልብጥ ብለው ወደ እነሱ ይሄዳሉ ለምንድን ነው ይሄ ህሊና የሚባል ነገር አለ ህሊናን ማጣለል አይቻልም ሁሉ ጊዜ ከኦርቶዶክስ የወጡትን ህሊና ትከሳቸዋለች ህሊናቸው ትከሳቸዋለች እችን ህሊና ለማታለለው እችን ህሊና ለማታለል በቃ ኦርቶዶክስ ሞታለች ብለው ራሳቸው ለማሳመን ነው አይችሉም ግን ህሊና ማታለል አይችልም የሰው ልጅ ዛሬ መዝሙር ያሬድ እዚህ ያለ ነው ኦርቶዶክሶች ምናምነው ቅዱስ አትናቴዎስ ያመነውን ነው ቅዱስ ፖሊካርፕ ያመነውን ነው ቅዱስ ኤግናንቲዮስ ያመነውን ነው የተለየ እምነት የለንም ለምን እምነት አንድ ጊዜ ነው የተሰጠችው የሚታደስ እምነት የለም በክርስቲያን ይሁዳ ለምንድን ነው ፍጹም እምነት አንድ ጊዜ ለቅዱሳን ተሰጥቷል አለ የሚለው ሃይማኖት አንድ ከተሰጠ ምኑ ነው የሚታደሰው ምንድን ነው የሚታደሰው እናድሰው የሚሉትሳ እዚች እምነት ውስጥ ሆነው ነው የሚያድሱት ወይም ሌላ እምነት መስርተው ከውጭ ሆነው ነው እምነት የሚያድሱት ብዙ እንትን እንዳልባችሁ ነገ ከነገ ወዲያ ቤተክርስቲያን ለመሄድ እንኳን ምን ፈራበት ቀን ይመጣል
ይሄንን በደንብ ያዙ። እምነትን እየተቃወሙ ሰው የሰውን አይምሮ እንትን እያሉ አብሶ ውጭ ሀገር ቤተክርስቲያን እንኳን መሄድ እስኪያጥቅጠን ድረስ ነው ለማድረግ የሚፈልጉት። በቃ እነዚህ ኋላ ቀር ናቸው። ሰሞኑን እያየው ነው። ኢየሱስ ክርስቶስም በዘፈንም በግልጽ እየወጡ ያሾፉበታል ያሾፉበታል። ከእነማን ነው የሚያሾፉበት? ፕሮቴስታንት ሀገር የነበሩት ኢትዮጵያ አይደለም ማሾፍ በሱ ቅዱሳንን ራሱ ደፍረው አይናገሩ። ውጭ ክሪስማስ ሲመጣ 2000 ዓመት እኮ ገዛ በቃ ክርስቶስ በቃ አሁን የሰይጣን ጊዜ ነው እያሉ ሁሉ የሚያወሩት ነገር አለ። እና እንዳላስረዝምባችሁ ግለሰብ ላይ ሳይሆን ተዋቸው እና ትምህርቱ ላይ አብሶ እነዚህ ጉባኤዎች ለምንድን ነው የሆነው? ለምሳሌ ምን ሲል ነበረ ትናንትና ኤፍሬም? ጨመራችሁ ጨመራችሁ ሲል ነበረ። ስለ ጥምቀት ማን የጨመረው? ሁለተኛው ጉባኤ እኮ የቤተ ክርስቲያን ጉባኤ ነው፣ ዓለም አቀፍ ነው። የዛን ጊዜ እዛ ላይ መንፈስ ቅዱስ ነው የተከዳው። መንፈስ ቅዱስ እግዚአብሔር አይደለም ብለው ለእነሱ ፕኔውማቶ ማሺ እና አሪዮስንም መንፈስ ቅዱስ አምላክ አይደለም የሚሉትን እንትን ለማለት ነው፣ ለማውገዝ ነው መልስ የሰጡት እነዚህ አባቶች። እነ ጎርጎሪዎስ ሁለቱም ጎርጎሪዎስ አሉ እዚህ ትላልቅ የቤተክርስቲያን አባት የሚባሉት። እና ምንድን ነው የተጨመረው? እና በቃ እንዳላስረዝመው ቀጥሉ። ስላመሻችሁ ችግር የለውም። መልካም ስፒሮስዬ፣ ጥሩ እንግዲህ ትልቁ አጀንዳችን አንደኛው ይሄ ነው። የጴንጤውን ብቻ ብቻ የሚለውን ትምህርት፣ የውሸት ትምህርት፣ የዘላለም የተከመረ ውሸት፣ እሱን ማፍረስ፣ እሱን መግለጥ። ቀጥሎ ደግሞ ይሄ ብቻ በሚለው ምክንያት በጴንጤው ህብረተሰብ የመጣው የግብረ ሶዶማያነት ብዛት፣ በቃ እንደፈለግን እንሁን፣ ዋናው መዳን አታጣውም፣ እንደፈለግኩን አመንዝር፣ እንደፈለግኩን መዳን አታጣውም፣ ችግር የለውም የሚባል ጠበቃ አለ በሰማይ የሚል አንተ ብቻ ምንም ፏበል የሚል በስራ በመልካም ፍሬ አይጸደቅም፣ መልካም ፍሬ አያስፈልግም፣ ፍሬ ማፍራት አያስፈልግም። እሱንም እቀጥላለን፣ ንጥቀታችሁንም እቀጥላለን። የት ነው የምትሄዱት? ስንት አይነት ንጥቀት አላችሁ? አራት አይነት ንጥቀት ማን ነው? እሱንም እንቀጥላለን። ቅድም እንዳሳየው አንዲት የጨነቃት የዲፕረስድ የሆነች ሴት የጀመረችውን ንጥቀት ይዛችሁ ያው ንጥቀት እያላችሁ ነው፣ ንጥቀት ንጥቀት እያላችሁ ነው። ሐዋርያ ትምህርት የሚያለው ነው ማለት ነው። እሱን ጠይቃቸዋለን። ቀጥሎ ደግሞ የሐዋርያት እነዚህ ሶስቱ ጉባኤዎች ኒቅያ፣ ቁስጥንጥንያና ኤፌሶን ውስጥ አላቸው። የእናንተ ትምህርት የት አለ እዚህ ውስጥ? በጥምቀት አታምኑ፣ በቁርባን አታምኑ፣ በክህነት አታምኑ። እንዴ እዚህ ሶስቱ ጉባኤዎች እኮ የነበሩት እኮ ካህናት ናቸው፣ ጳጳሳት ናቸው፣ ዲያቆናት ናቸው። ስጋው ደሙን የሚቀበሉ ናቸው እኮ፣ ስጋው ደሙን የሚያቀብሉ ናቸው እኮ። የላችሁበትም እኮ እዚህ ውስጥ። በመሀል መጣችሁ፣ እድሜ ለሉተር መጣችሁ፣ ተከሰታችሁ። አሁን ትናንት እንዲሁም ይህን ሰው ማለት ጀምረዋል። እኛም እኮ በካቶሊክ ስር ነበርን። ሉተር ከካቶሊክ ስለወጣ ካቶሊክ ስር እኮ እኛ በድብቅ ነበርን። ተታከም የሆነ ካቶሊክ ስር ነበርን። በወገብ ፍሬ ውስጥ እንደሚለው መጽሐፍ ቅዱሱ በካቶሊክ ወገብ ስር ነበርን። ምን ሆናቸዋል? የሉተርን ትምህርት እንኳን አታስተምሩም እኮ እናንተ። ሉተር እናንተን አጋንንት ነው የሚላችሁ እንዴ? የአጋንንት ልጆች ነው የሚላችሁ ሉተር እናንተን። ሉተርንም አናውቀውም ብሏል ነበር እንዴ? አሁን ደግሞ በሉተር በኩል ነበርን አሉ እና በካቶሊክ በኩል ይቅርታ፣ በካቶሊክ በኩል ነበርን። ማነው በካቶሊክ ሲቆጠር ማነው የሚገኘው? ሉተር። እና በጣም የሚያስቅ ነው። በቃ መንፈራፈር በቃ ወይኔ። እንዲያው አሜሪካ የምትኖሩ ታውቁታላችሁ። አሜሪካ መታችሁ የፕሮቴስታንት እምነት ምን ያህል ክርስቶስ ላይ አሸዋፊ፣ ክርስቶስ ላይ ቀላል፣ ግብረ ሶዶማዊ ፓስተር፣ ሌዝቢያን ፓስተር፣ ጌ ፓስተር፣ ዋናው ኢየሱስ ነው ተብሎ ማለት ነው። ችግር የለው ሴት ለሴት ወንድ ለወንድ የምታገባው የፕሮቴስታንት ቸርች ናት። ለምን? ችግር የለው ዋናው ኢየሱስ በል እንጂ ችግር የለው ማለት አያችሁ። ብቻ የምትባል ያመጣው ችግር መልካም ምግባር፣ ትእዛዛት፣ ህግጋት አያስፈልጉም። ይኸው ጸረ ክርስቶስ ጸረ ስላሴ የክርስቶስን ፍቃድ የምትፈጽሙ እየሆነ ነው። የፕሮቴስታንቱ አለ የእኛም ሀገር እያያችሁ ነው። በየገስታውዙ የሚደፈረው ይደፍርና መንፈስ ቅዱስ ላይ ያላግጥና መንፈስ ቅዱስ እንደዚህ ብሎኛል ያላግጥና
መንፈስ ቅዱስ አሳስቶኝ ነው። ከዛስ ይሄ እኮ የእግዚአብሔር ሰው ነው። ሰው በደንብ እንጠይቃቸዋለን። እናንተ አውሩ ስለ ገድላት ታምራት ጎሄድ። ልጆቻችሁ ግን እዚህ ሲመጡ ግን ግራ እየተጋቡ ነው። የፕሮቴስታንት አማኞች ወንድሞች እዚህ መጥተው ሲጠይቁ ስንጠይቃቸው ግራ እየገባቸው ወንጌሉን አያውቁትም፣ ክፉን አያውቁትም። የሚያውቁት ታምረ ማርያም ነው። ወንጌል ከሰበካቸኋቸው ቆዩ በጣም ልጆቻችሁ። ታምረ ማርያም ነው፣ ገድላት ላይ ናቸው። እኛ ስለ ቁርባን፣ ስለ ጥምቀት፣ ስለ ንጥቀት፣ ስለ ስላሴ፣ ስለ ክርስቶስ እንጠይቃቸዋለን። እናንተ የላችሁም። እኔ ስንት ጠየቅኩ ማንም ይመለሰልኝ የለም። ይኸው ዛሬ ብቻ የሚለውን አየን፣ ምንም የለም። ስለዚህ እየበረታ እንመጣለን። እናንተ ሳደቡ እንዳልኩት ኤርሚያስ የሚሆን ማናችሁም ቀሚስ ገልበን አሯሩጠን ቅርቃር ውስጥ ከተች ያለው እንዲያደርግ በሉ። እኛ ግን ትምህርታችሁንን እንሰድባለን። እናንተኛም በግል ስደቡ፣ ጎረምሳው፣ ወጠጤው ምናምን ዱላ ይዤ ነው የማሯሩጥ በሉ። እናንተ ይህን የመንደር ጭንቅላት ይዛችሁ ካላችሁ ምን እናደርጋለን? ሰው በፂምና በሰውነት ብቻ ገዝፎ ከአፉ ሲወጣ ግን ሕፃን ከሆነ ምን ይደረጋል? እናንተ ይህን አውሩ፣ ተራ ተራ ኖሪ። እኛ ግን ትምህርታችሁን እያነሳን እንቀጠቅጣለን፣ እንጠይቃቸዋለን ማለት ነው። በጣም ብዙ ሰው በውስጥ ጥያቄ እየጠየቀን መልስ እየመለስን በፕሮቴስታንቱና በኦርቶዶክስ መካከል ያለውን ልዩነት አስረዱን እያሉ ፕሮቴስታንቶች ራሱ ከእኛ አፍ እየሰሙ ነው። ችግር የለውም፣ እኛ ድራማ እንሰራም። ግን አንድ ቁጥር ምናምን እያልን የምንሸውደው አንድ ቁጥር ብላችሁ እኮ የላካችሁ ሰዎች እንዲህ ጌታን ለመቀበል ራሳችሁ ፕሮቴስታንት እኮ ናችሁ። ይህን ያህል እኮ ድራማ የምትሰሩት እኮ የምትዋሹለት ጌታ የምትቀጥፉለት ጌታ እንዲህ አይከብዳችሁ? እኔ አሁን እዚህ ያላችሁትን በሌላ አካውንት ደግሞ አንዳንዱ እኮ ጭራሽ ፕሮፋይሉን እኮ አይቀየሩ ውስጥ ገቡ እኮ አለ እኮ ቸርች ቆሞ ምናምን እኮ አለ። ግን ኢየሱስ የምትቀበሱ አንድ ቁጥር ይጽፋል። ድራማ የሙስሊሞቹን ሂጃብ እየለበሳችሁ ድራማ የሙስሊሞቹን እንትን እያደረጋችሁ ድራማ ሙስሊም ይሄን ያሰለመ ለማለት የኦርቶዶክስን ቆብና መስቀል ልብስ የለበሳችሁ ከባይ ድራማ ውሸት። ይሄ ድራማ ያው በቃ የብሔራዊ ቲያትር ህይወት፣ የፊልም ህይወት፣ የዩቲዩብ ህይወት ልበለው እንጂ እና በቃ ስለዚህ ምን ሆነ? እየተንኮታኮተ ፕሮቴስታንት እየተንኮታኮተ እየተበጣጠሳችሁ እየተቆራረጣችሁ የየራሳችሁ ክርስቶስ እያያዛችሁ የየራሳችሁ ዶክትሪን እያያዛችሁ አንዱ ይነሳና እኔ ነቢይ ነኝ ይላል። አንዱ ይነሳና እኔ ባለራይ ነኝ። አንዱ ይነሳና እኔ ፓስተር። አንዱ ይነሳና እኔ ወንጌል። አንዱ ይነሳና የእኔ ኢየሱስ ምናምን። ለምን ቅብብሎሽ የላችሁም? የሐዋርያቱ ሰንሰለት የላችሁም? ከአንድ ምንጭ አልተቀዳችሁም? ትምህርታችሁን በደንብ አድርገን እንጠይቃቸዋለን ማለት ነው። እናንተ እየተሳደባችሁ ቅጠሉኝ ቀጥሉኛል። የግል ወሬ እያወራችሁ እየሰደባችሁን ቀጥሉ። ጎረምሳ እያላችሁን ቀጥሉ። ጉርምስናችንን በቃለ እግዚአብሔር እያሳየናችሁ እንቀጥላለን። ይበቃል። ስለነበረን ጊዜ እግዚአብሔር ስም የተመሰገነውን። የተከፈተ ቤት አለ እንደ ሌላ የተከፈተ ቤት አለ ሌላ አለ ይታያችኋል። ሚኪዬ የተከፈተ ቤት አለ። የኦርቶዶክሶች ቢኒ ከፍቷል። ኦኬ ቢኒ ከፍቷል። ጥሩ አንድ ነገር ላሳያችሁና ይበቃናል። ኦኬ ይሄ የምታዩት ክርስቲያኖች ይሁ ፕሮቴስታንቶችን ማየት ትችላላችሁ። እነዚህ ሁሉ ሊስት ኦፍ ፓትሪያርክስ ኦፍ ዘ ሲሪክ ኦርቶዶክስ ቸርች ፍሮም ዘ ታይም ኦፍ ሴንት ፒተር ከቅዱስ ጴጥሮስ ጀምሮ ያሉ የጳጳሳት ኦኬ፣ ከቅዱስ ጴጥሮስ ጀምሮ ያሉ የእረኞች ቅዱስ ጴጥሮስ እየተካ ከቅዱስ ጴጥሮስ ጀምሮ ይዩት። ሴንት ፒተር ይኸው ሐዋርያው ቅዱስ ጳውሎስ ከ37 እስከ 67 ድረስ። ከዛስ ሴንት ኤቪዲየስ ከ67 እስከ 68። ሴንት አግናቲዮስ ይኸው ኤግናሪዮስ ዘ ፈርስት ከ68 እስከ 107። ይኸውልህ የሐዋርያት ቅብብ ማለት ይሄ ነው። እሺ ወንድሞቻችን ከቅዱስ ጴጥሮስ ተጀመረ ይሁት እያለ ቅዱስ ጴጥሮስ ለሴንት ቪዲየስ፣ ሴንት ቪዲየስ ለሴንት እግናጢዮስ፣ ይኸው ሴንት እግናጢዮስ ለሴንት ሄሮን፣ ሴንት ሄሮን ለቆርኔሊዮስ ይሁት፣ ሴንት ቆርኔሊዮስ ለሄሮስ፣ ለቴዎፍሎስ ያችሁት ይሁት። ይሄ ሁሉ ይሄ ምንድን ነው?
ሐዋርያዊ ቅብብሎች ይባላል። እዚህ ውስጥ ፕሮቴስታንቱን የለው የሉም። እዚህ ውስጥ የሐዋርያት ሰንሰለት ውስጥ የሐዋርያ ቅብብሎች ውስጥ የሉም። ትምህርታቸው የለም፣ ማንነታቸውም የለም። ይኸው እዩት፣ ስንት አሉ መሰላችሁ? የመጨረሻው ኤግነጠስ ኤፍሬም ደ ሰከንድ 123 ይኸው ኤግነጤስ ዘካርያ ፈርስት ከ1980 እስከ 2014 ከዛ ኤግነጤስ ኤፍሬም ደ ሰከንድ አያችሁ 123 አርክ ቢሾፖች ከማ ማን ነው መነሻው ቅዱስ ጴጥሮስ ያው ሴንት ፒተር አያችሁ እኔ እንዴት አድርገን እናስረዳችሁ የት አላችሁ እዚህ ውስጥ በካቶሊክ ወገብ ነበር ነው ያላችሁ የት አላችሁ እዚህ ውስጥ የላችሁማ በቃ የሐዋርያት ቅብብሎች ውስጥ የላችሁ ከነ ጴጥሮስ ከነ ማርቆስ አልወሰዳችሁም የላችሁም ከሌላችሁ ደግሞ የራሳችሁ ትምህርት ነው ያላችሁ ከሌላችሁስ ሐዋርያ ቅብብሎች ካላችሁስ ትምህርታችሁ ኦርቶዶክስ አይደለም ትምህርታችሁ ሐዋርያ ትምህርት አይደለም ትምህርታችሁ ስህተት ነው ማለት ነው አለቀ እንዲህ ያልን እንቀጥላለን። ለማንኛውም ይበቃናል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እናመሰግናለን። ማወቅ መማር ለምትፈልጉ ሰዎች የቴሌግራም ግሩፕ አለ። ይሄን ዌብሳይት የምታገኙበት ኦኬ፣ ይሄን ዌብሳይት የምታገኙበት ያው ጽዮን 1624 ላይ ወይ ደግሞ ኦርቶዶክስ አዶ ነው ጴንጤም ግቡ ነው አይደል? ችግር የለብኝም፣ ይጠቅማችኋል። ከዚህ ላይ ትምህርት ስለምታገኙ ኦርቶዶክሶች ክርስቲያኖች ግን ከቲክቶክ ይስር አለላችሁ። ኦኬ፣ ከቲክቶክ ይስር አለላችሁ። ከቲክቶክ ይስር ባዮ አለ፣ እዛው ውስጥ ገብታችሁ ታገኙታላችሁ ማለት ነው። ስለዚህ ከፕሮቴስታንት የተረት ትምህርት፣ ከፕሮቴስታንት ውሸት፣ ከፕሮቴስታንት የኤርላይንስ ማስታወቂያ አየር ላይ ትወሰዳለህ፣ ትነጠቃለህ የሚል ዳቦ ወሬ ምናምን በሰማይ የትም ማትሄዱበትን ከዛ ውጡ። ከሚስጥራት ተሳተፉ፣ ስለ ቅዱስ ቁርባን፣ ስለ ጥምቀት ከሚስጥራ ከሚሳተፈው ከዚህ ግቡና ተባረቁ። የፕሮቴስታንቱ ትምህርት የአባቶች ትምህርት አይደለም፣ የሐዋርያት ትምህርት አይደለም። የሉተር ሲደብረው የጀመረው ትምህርት ነው፣ አለቀ። ንጥቀት የአንዲሴ ሲደብራት የጀመረችው ትምህርት ነው፣ አለቀ። መነሻቸው ሉተር ነው። የልሳንም የብዙ ይበቃናል። እግዚአብሔር ይስጥልኝ ሁላችሁንም። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ቢኒ ቤት ፍቅረ ኢየሱስ ቤት ከተገናኘ እንገናኛለን። ያው ቲክቶክ ስር ያው ባዮ አለላችሁ። ያው ኦኬ፣ መልካም እግዚአብሔር ይስጥልኝ። አንድ ዳንኤል ቶማስ ምናምን የሚል ባል ሰውዬ ቶምሰን ነው ምናምን ብሎክ አድርገው በቃ። በጣም ጨምላቃ ነው ስድቡም በጣም የወጣ ነው። ስለዚህ ብሎክ አድርገው ተመልሶም እንዳይመጣ ማለት። እኛ ብሎክ የምናደርገው መጽሐፍ ቅዱስ ስለጠቀሳችሁ ሳይሆን በጣም ብልግና ስለምታወሩ ስለሆነ ያሬዶ ብሎክ አድርገው ከቻልክ፣ ከጨከነ ልብህ። ምንም እኮ እዚህ ቤት እኮ ይመጣሉ እኮ። እሺ፣ የምመሰለ እነዚህ ሰዎች እኔ ያሳዝኑኛል። ምን ያሳዝኑኛል? እኛ ቤት ነው የሚውሉት፣ እንደማያወት እኛ ቤት ነው የሚውሉት። እኛ ቤት ይውላሉ። ለምን? እዛ ነፍሳቸው የምትፈልገው ነገር አለ። እዛ ምንም የለም። አዎ፣ ምንም አያገኙም። አዎ፣ እየሰደቡንም ቢሆን እዚህ ቁጭ ብለዋል። እየተላደዱም እየተበሳጩም ቢሆን ቁጭ ብለው ያዳምጣሉ እስከ መጨረሻው። በቃ አንድ ሰው አሁንም አሁንም ከተሳደበ እየተከታተለኝ ነው ማለት ነው አይደል? አለው እያለ ነው። እወቅልኝ፣ አለው እያሰማሁህ ነው። እየተሳደበም ቢሆን እንግዲህ ይማር። አዎ፣ ዝም ካለማ ወጣ ብዬ እንዳላስብ ደግሞ አለው ብሎ ደግሞ ይሳደባል። ስለዚህ እንግዲህ ምን ያርጉ እና ችግር የለውም፣ ለእኛም በረከታችን ነው። እሺ ያሬድዬ፣ እሺ። በህልማቸውም እንዳይሳደቡ እኮ ነው አሽዬ። ባልና ሚስት ከሆኑ በተለይ በህልሙ ቢሳደብ ብትሳደብ ጥሩ አለ። ስለዚህ እኛ ጋር ጭርስ አድርገው ወጥቶላቸው ቢያንስ ቤት ቢያርፉ ይሻላል። ቤተኙ መልካም ነው እና ከዛ አንጻር ችግር የለውም። እናመሰግናለን ያሬድዬ። ደህና አደርልን፣ ደህና ዋልን። አሜን። ሰላም ደሩ። አሜን፣ አሜን። እግዚአብሔር ይስጥልኝ። አሜን። ሚኪዬ ሰላም ደር። እግዚአብሔር ይስጥልኝ። ሚኪ ታይታል ማለት ነው። እሺ።
የመረቃችሁኝንም የሰደባችሁኝ ሁላችሁንም አመሰግናለሁ በእውነት። እኔ ምንም ስድባችሁ ለእኔ ቀለቤ ነው ብያችኋለሁ፣ ችግር የለውም። አሁንም ድረስ እኔ ከአንድ በቴ ስድብ ሲወጣ አልሰማችሁም። ትምህርታችሁ ግን ውሸት ነው፣ ትምህርታችሁ ግን የሚያስቅ ነው፣ ድራማ ነው ብዬ እናገራለሁ። እናንተ እኔ በግል ውሰዱ፣ ችግር ስደቡ ችግር የለውም። ሰው የምትሰድቡኝን አመሰግናለሁ፣ የምትመርቁኝንም አመሰግናለሁ። እግዚአብሔር ይስጥልኝ። በጸሎት አስቡኝ፣ ኪዳነ ማርያም እያላችሁ አስቡኝ፣ አንብቡ። ፕሮቴስታንቶችም እኔን ከሰደባችሁ በኋላ ግን አንብቡ። ኦኬ፣ እኔም በደንብ ከተሰደባችሁ በኋላ ገብታችሁ አንብቡት። ኦኬ፣ ችግር የለውም፣ አንብቡ። ኦርቶዶክሳን ደግሞ አንብቡ፣ በደንብ በደንብ አንብቡ። ፕሮቴስታንቶች በተለይ የኒቅያን፣ የቁስጥንጥንያን፣ የኤፌሶን እነዚህን አንብቡ፣ ምክንያቱም ትቀበላላችሁ። እነዚህ በደንብ ስሙኝ፣ ከእውነት ከንጹህ ልብ ነው የምነግራችሁ። እነዚህን ትምህርቶች ትቀበላላችሁ። ኦኬ፣ በተለይ ኒቅያን ትቀበላላችሁ። ስለዚህ ኒቅያ ላይ የነበሩት እነማን ናቸው ብላችሁ ሂዱ። እነማን ናቸው ኒቅያ ላይ የነበሩት? ማን ተብሎ ይጠራሉ? እምነታቸውስ ምንድን ነው? ምንስ ያደረጉ ነበር? እውነት ከልቤ ነው የምነግራችሁ። እኔን ከምትሰድቡኝ፣ እኔን ከምትቃወሙ ሲ አንድ ቀን አምስት ደቂቃ ወስዳችሁ ኒቅያ ጉባኤ ላይ ምን ነበረ የተደረገው? ምን ነበር ኒቅያ ላይ የነበሩት አባቶች ምን ነበረ የሚያደርጉት? ቁርባን ይቆርባሉ፣ በጥምቀት ያምናሉ። ኦኬ፣ በክርስቶስ ክቡር ሥጋ ክቡር ደም ያምናሉ። በጥምቀት በክህነት በድቁና ያምናሉ፣ በክህነት ያምናሉ። ኃጢአትን በመናዘዝ ለንስሐ አባት ያምናሉ። ታዲያ እንዴት አትቀበሏቸው? እኔ እኮ ያልገባኝ ነገር ኒቅያ ጉባኤ ያሉትን እንቀበላቸዋለን ትምህርታቸው። ኦኬ፣ ሲያደርጉ የነበሩትን አትቀበሉ? ካልተቀበላችሁ እኮ ምን ይሆን? ሰይጣናዊ አጋንንታዊ ትምህርት ያላችሁ ማለት ነው። እኔ እንደፈለጋችሁ ተናገሩ፣ ህሊናችሁም ተጠቀሙበት፣ አይናችሁ ተጠቀሙበት። እኔ ችግር የለውም፣ ቀልዱ ነው ላይ ዶን ኬር ቱ ቢ ኦነስት። ምን ታመጣላችሁ? እስቃለሁ፣ በቃ ትኮረኩርኛላችሁ። ግን የማዝነው ምንድን ነው? ዛሬም ቀልድ ላይ ናችሁ፣ ዛሬም ስድብ ላይ ናችሁ፣ ዛሬም አይምሯችሁን አትጠቀሙም፣ ዛሬም አታነቡም። ሌላ ሰው ነው የሚያነብላችሁ፣ ሌላ ሰው ነው የሚያወራላችሁ። አይገርማችሁ? ፊደል ቆጥራችኋል እኮ አምሹር 12ኛ ክፍል ጨርሳችኋል ብዬ አስባለሁ። አንብቡ፣ ግለጡ፣ ኢትስ ኦኬ። አትፍሩ፣ እውነት እውቀትን አትፍሩት፣ ማንበብን አትፍሩት፣ አትፍሩት። ስታነቡ ትለወጣላችሁ። እኔ እያነበብኩኝ ነው፣ አነባሉ ለተታነባሉ። በተለይ ወደኋላ እጄ ኤርሊ ቸርች ፋደርስ ብዬ ወደኋላ እጄ አነባሉ። ለምን ባክ ቱ ዘ ኦሪጂን፣ ኦሪጂኑ እንዴት ነበር የሚለው አነባሉ። ሰው እንዲያነብልኝ አልጠብቅም፣ ሰው መጥቶ እንዲነግረኝም አልጠብቅም፣ አነባሉ። የሚነግሩኝም በመጽሐፍ መዝ ነው። እና እንዲያው ከልቤ ነው ወንድማይ ምክሬ ልምከራችሁ፣ ከንቱን ውጡ፣ ስንፍናውን ተውት፣ ይሄ ቲፎዞነትን አቁሙ። እውነት ኦርቶዶክሳን ብትሆኑ ያሬድ በቃ አትበሉ፣ እራሳችሁ ችላችሁ አንብቡ። ፕሮቴስታንቶች ኤርሚያስ አንብቡ፣ ባክ ቱ ዘ ኦሪጂን። ኦሪጂን ላይ ምን ያደረጉ ነበረ? የገድላት ህይወት በ19ኛው መቶ ክፍለ ዘመን ከዛ በፊት የነበሩት አባቶች የገድላት ህይወት። አሁን ገድላት አሉ፣ ድርሳናት አሉ። የመጀመሪያው ገድላት የሚጻፉ ታውቃላችሁ? ይህን ምስኪን ፕሮቴስታንቶች እናንተ የዋህን የሚመስላችሁ ኤርሚያስ የተናገረው የሚመስላችሁ፣ ኤርሚያስ ራሱ ገድለ ጊዮርጊስ፣ ገድለ ሚካኤል ወይም ድርሳነ ሚካኤል የት እንደጻፈ አያውቀውም፣ አያውቀውም። አይገርማችሁም? ኢትዮጵያ የጻፈ ነው የሚመስለው። ምስኪን ምስኪን አለማወቅ አለመማር ዝም ብሎ ብቻ እና ጊዜ ይርዳችሁ ብቻ እና አንብቡ፣ ተጠቀሙ ጭንቅላታችሁን። ኦኬ፣ ለማንኛውም እግዚአብሔር ይርዳን። በሉ ሰላም ዋሉ። አንብቡ፣ ተጠቀሙ ጭንቅላታችሁ። ጊፍት የሰጣችሁ እግዚአብሔር ይስጥልን፣ በወጣ ይተካልን። የፕሮቴስታንቱን አስተምሮ ውሸት ሐሰት እንደሆነ እየገለጥን እንመጣለን፣ በትምህርት እንሞግታችኋለን። እግዚአብሔር ይስጥልኝ። ደህና ዋሉ።